ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ኢትዮጵያ በፖለቲካም እና በርስ በርስ ጦርነት እየታመሰች መሆኗ ይታወቃል። ለዚህ ደግሞ አንድ ቡድን የሰላም አማራጭ ሐሳብ አቅርባለሁ ብሏል። የኢትዮጵያ ህልውና ተቆርቋሪዎች ስብስብ ከዚህ ስብስብ አባላት መካከል አንዱ አቶ ልደቱ አያሌው ናቸው። አቶ ልደቱ አያሌው የዛሬ እንግዳይ ናቸው። ጤና ይስጥልኝ አቶ ልደቱ። ጤና ይስጥልኝ አቶ ደጀኔ፣ በጣም ነው የማመሰግነው ስለጋበዝከኝ። በጣም አመሰግናለሁኝ በአጭር ጊዜ ጥሪ ስለቀረብክ ወይስ ስለቀረቡ ልበል? ስለቀረብክ። እንግዲህ ለሁለተኛ ጊዜ ነው ስንገናኝ፣ ከልብ አመሰግናለሁኝ አቶ። ሶስተኛ ጊዜ መሆኑ ነው። የአገር ቤቱ ነው ረሳኸው መሰል። የአገር ቤቱ ከወጣን ማለት ነው። አገር ቤት ስቱዲዮ ተገናኝተን ነበር። እዚህ ውጭ ደግሞ ለሁለተኛ ጊዜያችን ነው። እንግዲህ ቀደም ሲል ስለ ፖለቲካ ልናገርም ብለህ ነበር። እንደገና ደግሞ በተለይ የአብዱል ጀባርን ሁኔታን በተመለከተ ነበር ያን የተወያየ ነው። ዛሬ ወደ ፖለቲካ እንግዲህ ልንገባ ነው። እንግዲህ ለኢትዮጵያ የፖለቲካ ምስቅልቅል እንዲሁም የእርስ በርስ ጦርነት አንድ የሰላም አማራጭ ሀሳብ ይዘን ቀርበናል ብላችሁ ነበር። የኢትዮጵያ ህልውና ተቆርቋሪዎች ስብስብ ነው። ይህ የኢትዮጵያ ህልውና ተቆርቋሪዎች ስብስብ እስኪ ከዛ እንነሳ። መጀመሪያ ይሄ ስብስብ ማን ነው ወይም ምንድን ነው? እንግዲህ ስብስቡ እንደዚህ መደበኛ የሆነ አደረጃጀት ያለው አይደለም። እንዲሁ በተለያየ አገራዊ ጉዳይ የምንተዋወቅ ሰዎች የወቅቱ የሀገራችን ሁኔታ እጅግ አሳሳቢ የሆነ ስለመጣ እንደምታውቁት ሀገሪቱም በከፍተኛ ደረጃ ጦርነት ውስጥ ስለገባች ይሄ ጦርነት ደግሞ አጠቃላይ ህልውናችንን እንደ አገር የሚፈታተን ሆኖ ስላየን በዚህ ረገድ ምን አስተዋጽኦ ልናበረክት እንችላለን? እንደው ቢያንስ አሁን የሰላም ድምፅ ነው የጠፋውና የሰላም ድምፅ ማሰማት ይኖርብናል። ይሄ የሀገራችን የፖለቲካ ቀውስ በምንም መንገድ በትጥቅ ትግል ወይም በጦርነት ሊፈታ አይችልም። ችግሩ ወይም የችግሩ ምንጭ ፖለቲካዊ ነው፣ መፍትሄውም ፖለቲካዊ ነው። ስለዚህ ይሄ ጉዳይ በሰላም ነው ሊፈታ የሚገባው። ግን ሁልጊዜ በሰላም ነው ሊፈታ የሚችለው እንላለን። ናሽናል ዲያሎግ መጠራት አለበት እንላለን። የሽግግር ሂደት መጀመር አለበት እንላለን። ዝም ብሎ ሀሳቡ በጥቅል ይቀርባል እንጂ ግልጽ በሆነ ሁኔታ፣ ዘርዘር ብሎ ተጨባጭ በሆነ ሁኔታ ሲቀርብ አናይም። ስለዚህ በዚህ ረገድ ያለውን ክፍተት አስተዋጽኦ ለማበርከት አትሊስት መነሻ የሚሆን አማራጭ ሀሳብ ለማቅረብ እንችል እንደሆነ ብለን መነጋገር ጀመር። እንግዲህ አንድ አራት ወር ሆኖናል እና በመጨረሻ እንግዲህ የዛሬ አራት ወር ገደማ አንድ ወረቀት አውጥተን ነበር። ስማችን ሳንጠቅስ ስማችን ከጠቀስን የውይይቱ ትኩረት አቅራቢዎቹ ላይ ይሆንና ፍሬ ሀሳቡ ምናልባት ቀልብ ላይ ስብ ይችላል ብለን ስማችን ሳንጽፍ ነበር ያወጣ ነው። እንደፈራ ነው ያው ብዙም ባለቤት የለውም ተብሎ ውይይት ሳይካሄድ ቀረና አሁን የግድ ለሰነዱ ባለቤቶች ያለን መሆኑን ጠቅሰን መውጣት አለብን ብለን ከነ ስማችን ነው የወጣ። ይሄ ስብስብ ምንም ይቺ ሀገር ከነ ችግሯም መቀጠል አለባት፣ መፍረስ የለባትም። አሁን ለገባንበት ችግር ሰላማዊ መፍትሄ መገኘት አለበት። ጦርነቱ መቆም አለበት። ወደ ብሔራዊ መግባባት መሄድ አለብን የሚል አመለካከት ያለን ሰዎች ተሰባስበን በተለያዩ ሀገራዊ ጉዳዮች፣ የፖለቲካ ጉዳዮች የተለያየ አመለካከት ያለን ሰዎች ነው። እንደ ፖለቲካ እናስብ ብንል ወይም በፖለቲካ ፓርቲነት እንደራጅ ብንል አንድ ፓርቲ ውስጥ ማንሆን ሰዎች ነው። የተለያየ አመለካከት ነው በብዙ ጉዳይ ያለን። ግን በዚህ ጉዳይ ላይ ተቀራራቢ ወይም አንድ አይነት አመለካከት ያለን ሆኖ ስላገኘ ነው አገር ውስጥም ያሉ ሰዎች በአውሮፓም ካናዳም እዚህ ሰሜን አሜሪካም ያሉ ሰዎች ተነጋግረን የተስማማንበትን እና የተግባባንበትን ሰነድ ይፋ አድርገናል እና ይሄ ሰነድ ያው በመነሻነት እንዲያገለግል ነው ማለት ለውይይት፣ ለእርማት፣ ለለውጥ ክፍት ነው ማለት ነው።
እና የብዙ ሰዎች ሐሳብ ግባት ያለበት ነው። ስለዚህ ምንም ድርጅታዊ መዋቅር የለንም፣ ፎርማል የሆነ ማንነት የለንም። እንደዚሁ በግል ፍላጎት የተሰባሰብነን አጀንዳችንም አንድ ነገር ነው። በዚህ ጉዳይ ለምሳሌ አሁን ጥሩ የሆነ የድርድር የስምምነት ሂደት ኢትዮጵያ ውስጥ ቢፈጠር የኛ ማላማ እዛ ላይ ይቆማል ማለት ነው። የአቶ ልደቱ አያሌው ሚና እዛ ውስጥ ምንድን ነው? እንዲሁ ስብሰባዎቹን ስናደርግ የሰብሳቢነት ሚና አለኝ። ከዛ ውጭ ምናልባት ከዚህ በፊት ሰነዱ ይሄ ሰነድ ብዙም ወደ ውጭ ባይወጣም ዋሽንግተን ዲሲ አካባቢ ልደቱ አያሌው ሌላ የሽግግር መንግስት ሌላ መንግስት ሊያቋቁሙ ነበር ተብሎ ነበር እና ምናልባት እሱ እንዳይ እሱ ጋር ግንኙነት የለውም ያኔ በዛ ሂደት ውስጥ አሉ ተብለው የተጠቀሱ ሰዎች እዚህኛ ስብስብ ውስጥ የሉም። ለምሳሌ አቶ ለማ ተጠቅሰዋል፣ አቶ ሰያ ብርሃ ተጠቅሰዋል። እነዚህ ሁሉ ሰዎች በዚህ ስብስብ ውስጥ የሉም። እውነቱን ለመናገር በዚህ ጉዳይም ተነጋግረን አናውቅም። ብንነጋገር መጥፎ ነው እያልኩ አይደለም። በአጋጣሚ ሆኖ ተገናኝተን አልተነጋገርንም እና ያኛው ዝም ብሎ እንዲሁ ፈጠራ ነው አጀንዳውን ለማሳት እና ሞቲቡን ጥያቄ ውስጥ ለማስገባት በሚል ነው እንጂ ይሄ አካል ሌላ አጀንዳ የለውም። አንደኛ ምንም ለእኛ የፖለቲካ ጥያቄም አይደለም። ይሄ የአገር ህልውና ጥያቄ ነው። በስብስብ ውስጥ ያለን ሰዎችም አደራዳሪ እንሁንም አላለም፣ በሂደቱም ተደራዳሪ እንሁን አላለም እና ለሚደራደሩ የፖለቲካ ኃይሎች ቢያንስ መነሻ ይሆናቸዋል። ህዝቡ ደግሞ ከጦርነት በተለየ ይሄ ችግር እንዴት ብሎ በሰላም አማራጭ ሊፈታ እንደሚችል አንድ ነገር መነሻ ይሆነዋል በሚል ያቀረብነው ነው እንጂ መብቱም ስልጣኑም የለንም ማለት ነው። ብዙውን ጊዜ አማራጭ ሀሳቦች ሲቀርቡ በአቋራጭ ወደ ስልጣን ለመውጣት ይነሳል። እስኪ ዋና ወደ እዚኛው የኢትዮጵያ ህልውና ተቆርቋሪዎች ስብስብ ወደ አዘጋጀው የሰላም አማራጭ ሀሳብ እንለፍና እንደ ርዕስም ያደረጋችሁት ተኩስ ይቁም፣ ሀቀኛ ውይይትና ድርድር ይካሄድ፣ ሁሉን አቀፍ የሽግግር ሂደት ይጀመር የሚል ነው የሚሉ ይገኙባቸዋል። እስኪ ጠቅለል ሀሳቡን ግለጽልንና ከዛ በኋላ በእያንዳንዱ እንሄድበታለን። አቶ ልደቱ፣ እንግዲህ በእኛ እምነት አገሪቱ በጣም የለየለት በጣም የከፋ ሊባል የሚችል የእርስ በርስ ጦርነት ውስጥ ነው ያለችው። እንደምታውቀው ደጀኔ ኦሮሚያ ውስጥ ኦልሞስት ላለፉት 3 ዓመት ከ6 ወራት ጦርነት አለ። ትግራይ ለ1 ዓመት ከ3 ወር ጦርነት አለ። ላለፉት 4-5 ወር ደግሞ አማራ ክልል እና አፋር ክልል ጦርነት አለ እና በሌሎች አካባቢዎችም ከፍተኛ ጦርነትን ባይባል በግጭት ደረጃ ሊጠቀሱ የሚችሉ ብዙ ችግሮች በአፋርና በሶማሌ በቤኒሻንጉል ጉሙዝ በተለያዩ አካባቢዎች አሉ እና አብዛኛው የሀገሪቱ ክፍል ግጭትና ጦርነት ውስጥ ነው ያለው። ስለዚህ ይሄ ችግር አንደኛ ከፍተኛ የህዝብ እልቂት እያስከተለ ነው። በሁሉም ተፋላሚ ወገኖች የተሰለፉ ኃይሎች በጣም ከፍተኛ እልቂት እየደረሰባቸው ነው። ጦርነቱ በሚካሄድበት አካባቢ ያሉ ሰላማዊ ነዋሪዎች ከፍተኛ የሆነ እልቂት እየደረሰባቸው ነው። ከፍተኛ የሆነ የኢኮኖሚ ውድመት እየደረሰ ነው። አገሪቱ በቀላሉ ልትወጣው ወደማትችል ድህነት ውስጥ እየገባች ነው። ጦርነቱ በቀጠለ ቁጥር ከፍተኛ የሆነ የጥላቻ ስሜት መቃቃር በፖለቲካ ኃይሎች ብቻ ሳይሆን በህዝብ ውስጥ እየተፈጠረ ነው የመጣው። ስለዚህ ይሄ ጉዳይ በአስቸኳይ ካልቆመ፣ ጦርነቱ ካልቆመ ሄዶ ሄዶ የአገሪቱን ህልውና ይፈታተል። ምናልባት መንግስት የለሽም ሊያደርገን ይችላል። ኦልሬዲ ወደ ለየለት ጦርነት ገብተናል። ከዚህ በኋላ የሚጠብቀን መንግስት የለሽ መሆን ነው። ስለዚህ ወደዛ ከመሄዳችን በፊት ጦርነቱ መቆም አለበት። ጦርነቱ ሲቆም ነው ወደ መልሶ ግንባታ መግባት የምንችለው፣ ወደ ሰላማዊ ውይይትና ድርድር መግባት የምንችለው የሚል እምነት አለን እና ዋናው ቅድመ ሁኔታ ጦርነቱን ማቆም ነው፣ ባለበት ማቆም ነው ጦርነቱ። ጦርነቱ ከቆመ በኋላ ለጦርነቱ መፍትሄ የሆኑ ችግሮች፣ በጦርነቱ ሂደት የተሰሩ ወንጀሎች ሁሉ ተገቢ የሆነ ጥናት ተደርጎ ምርመራ ተደርጎ የሚታረሙበት አጥፊዎችም የሚቀጡበት ስርዓት ሊኖር ይችላል። ዋናው ግን ይሄ ጦርነት በፖለቲካ ቅራኔ ምክንያት የተፈጠረ ስለሆነ ፖለቲካ መፍትሄ ያስፈልገዋል። እንደዛ አይነት ፖለቲካ መፍትሄ እንዲመጣ ደግሞ ቀጥሎ ምን መሆን አለበት ማለት ነው? ከተኩስ ማቆም ቀጥሎ ደግሞ አገራዊ የሆነ የውይይትና የድርድር ሂደት መጀመር አለበት። ሁሉን አቀፍ የሆነ አሳታፊ የሆነ ግልጽነት ያለው
የውይይትና የድርድር ሂደት መካሄድ አለበት። በዛ ደረጃ አሁን ያሉ ለጦርነት ያበቁንን የፖለቲካ ቅራኔዎቻችንን ወደ ጠረጴዛ ዙሪያ ውይይትና ድርድር አምጥተን ተነጋግረንባቸው እንዲፈቱ ካላደረግን ጦርነቱ በዘላቂነት ዋስትና አይኖረውም ማለት ነው። መልሶ ወደዛው አይነት አዙሪት ውስጥ የምንገባበት ችግር ይፈጠራል ማለት ነው። ሶስተኛ፣ አሁን ባለው የኢትዮጵያ ተጨባጭ ሁኔታ የኢትዮጵያ ችግር እጅግ ውስብስብና ጥልቅ ለረጅም ጊዜ ሲጠራቀም ይመጣ ነው፣ መዋቅራዊ ነው። ስለዚህ ይሄን ችግር በስልጣን ላይ ያለው መንግስት ብቻውን ሊፈታው አይችልም። ወይም ደግሞ አሁን በመፋለም ላይ ያሉ ወገኖች በስልጣን ላይ ያለውን መንግስት አሸንፈው ስልጣን ቢይዙም ብቻቸውን ሊፈቱት አይችሉም። ስለዚህ በትጥቅ ትግልም ውስጥ ያሉ፣ በመንግስትም ውስጥ ያሉ፣ በሰላማዊ ትግልም ውስጥ ያሉ የፖለቲካ ኃይሎች ሁሉም ያለምንም ቅድመ ሁኔታ ያለምንም መገለል የሚሳተፉበት አዲስ የሽግግር ሂደት ያስፈልጋል። ከዛ በመለስ በሆነ ተሐድሶ ወይም ሪፎርም ይሄን ውስብስብ ችግር ልንፈታው አንችልም፣ ከአንድ ፓርቲ ወይም ከአንድ መንግስት አቅም በላይ ሆኗል የሚል ነው። ለዚህ ነው ሶስቱን አጣምረን ያቀረብን። እስኪ ከመጨረሻው እንነሳ። ሶስት ሀሳቦችን ወይ ደግሞ መፍትሄ ሀሳቦችን ነው ያቀረባቸው። ጦርነት ይቁም፣ ውይይት ይካሄድ፣ ሁሉ አቀፍ የሆነ ውይይት፣ ከዛ ደግሞ የሽግግር ሂደት። በተለይ ይሄ የሽግግር ሂደት ስነሳ ስልጣን ላይ ያለው ቡድን ትዕግስት የለውም። በህጋዊ መንገድ የተመረጠ እንደውም አንዳንድ ጊዜ አልፎ ሰዎች እስከ ሌሊት ድረስ ተሰልፈው በዝናብና በፀሐይ ሳይበግራቸው ነው የሽግግር መንግስቱን መንግስቱን የመረጡት። እና በህጋዊ መንገድ የተመረጠ መንግስት አለን እና የሽግግር መንግስት የሚባል ነገር አያስፈልገንም ይላሉ። እዚህ ላይ ምን አስተያየት አለ? ይህን እንደሚሉ መቼም ለጀኔ አስቀድሞ የሚጠበቅ ነው። ምክንያቱም ከሀገሪቱ እና ከህዝቡ ችግር በላይ ለስልጣናቸው የበላይነት ምን ያህል ቀናኢ እንደሆኑ የታወቀ ነው። ስለዚህ እንዲህ አይነት ጥያቄ ሲቀርብ እንዲሁ በጸጋ ይቀበሉታል ብሎ መጠበቅ የሚቻል አይመስለኝም። እና አስቀድሞ ይጠበቃል መንግስት ይህን ሀሳብ ሊቃወም እንደሚችል። ግን ቁም ነገሩ ያለው እያቀረብን ያለነው ጥያቄ እንዲሁ ለመንግስት ጥላቻ ኖሮን ወይም ደግሞ ራሳችንን ወደ ስልጣን ለማምጣት ፍላጎት ኖሮን ነው ወይስ የሀገሪቱ ወቅታዊ ችግር የግድ አንድ አዲስ የሽግግር መንግስት የሚፈልግ ሆኖ ነው የሚለው ነው ጥያቄ። ስለዚህ በእኛ እምነት ይሄ ችግር እንዲፈታ በዘላቂነት እንዲፈታ ከተፈለገ ቅድም እንዳልኩት ከአንድ የፖለቲካ ድርጅት ከአንድ መንግስት በላይ ነው። ስለዚህ ሊፈታ የሚችለው ሁሉን አቀፍ የሆነ ተፋላሚ ወገኖችንም በሰላማዊ ትግልም ተሳትፎ እያደረጉ ያሉ ኃይሎችን ከዛም ውጭ ከፖለቲካም ውጭ የተለያየ የህብረተሰብ ክፍል የሚወክሉ የሃይማኖት ድርጅቶችን፣ የሀገር ሽማግሌዎችን፣ የተለየ አናሳ ማህበረሰቦችን፣ ምሁራንን፣ ዲያስፖራን፣ የተለያየ አስተሳሰብና ጥቅም የሚወክሉ የህብረተሰብ ክፍሎችን የሚያሳትፍ የሽግግር ሂደት መኖር አለበት። በዛ ደረጃ ካልሆነ በስተቀር ከዛ በታች ባለ መንገድ ችግሩ አይፈታም የሚል እምነት ነው ያለን። እንዲያውም በእኛ እምነት በዛ ደረጃ አዲስ የሽግግር ሂደት ፈጥረን ሁላችንም ተሳትፈን የኢትዮጵያን ችግርም ከፈታ ነው እድለኝነት ነው። ምክንያቱም በጣም ውስብስብ ነው፣ ቅራኔው በጣም የተከረረ ነው። ስለዚህ ከዛ በታች በሆነ መንገድ ሊፈታ አይችልም የሚል እምነት ኖሮን አሁን ይሄ መንግስት የምትለው በህዝብ የተመረጥኩ ነኝ፣ ስለዚህ እንደዚህ ብሎ መጠየቅ ህገወጥነት ነው፣ ህዝብ የሰጠኝን ስልጣን አሳልፌ በአቋራጭ አልሰጥም ምናምን የሚለው ነገር ያው ምል 30 ዓመት ስንሰማው የነበረ ነገር ነው። በይስሙላ ምርጫ የህዝብ ቅቡልነት የህዝብ ተቀባይነት ማግኘት አይቻልም። ዓለም አቀፍ እውቅና ያለው መንግስት ሆነህ ኢትዮጵያን ልታስተዳድር ትችላለህ። የህዝብ ቅቡልነት የህዝብ እውቅና ወይም ደግሞ ተወዳጅነት አግኝተህ ግን አገር ማስተዳደር አትችልም። ይሄ መንግስት በእርግጥም የህዝብ መንግስት ቢሆን አገሪቱ እንደዚህ አይነት ቀውስ ውስጥ አትገባም ነበር። የተካሄደው ምርጫም ምን ያህል ነፃና ፍትሐዊ እንዳልሆነ አግላይ እንደሆነ በተግባር ያየነው ነገር ነው። አይደለም ቀርቶ በትጥቅ ትግል የሚያምኑ የፖለቲካ ፓርቲዎች ሰላማዊ የሆነ መድረክ ተፈጥሮላቸው አገር ውስጥ ገብተው በምርጫው ሊሳተፉና በሰላማዊ ሂደቱም ያለን የፖለቲካ ፓርቲዎች እንድንገለል ነው የተደረገ። ለስርዓቱ ተቀናቃኝ ይሆናሉ ተብለው የታመኑ ፓርቲዎች አሁን የእኛን ፓርቲ ብትወስድ፣ የነ ኢንጂነር ይልቃልን ፓርቲ ብትወስድ ከሂደቱ እንድንሰረዝ ነው የተደረገ። እንድንሰረዝ በ27 ዓመቱ የኢህአዴግ ስርዓት እንኳ ከነ ችግሮችም ቢሆን ሰርቲፊኬታችን ተቀምቶ ተሰርዘን አናውቅም። ተሰርዘን ከፖለቲካ መድረኩ ከጨዋታው እንድንወጣ ነው የተደረገ።
የናቶ እስክንድርም ድርጅት እንዲሁ አማራሮቹ እስር ቤት ተጥለው መወዳደር የማይችሉበት ሁኔታ እንዲፈጠር ነው የተደረገው። የነ ዶክተር መራራን ድርጅት የነ ጆዋርን ድርጅት ታውቃለህ አባሎቻቸው በሺ በሚቆጠር ነው እንግዲህ በኦሮሚያ ክልል በሺ የሚቆጠር በአስር ሺዎች የሚቆጠር አባሎቻቸው ታስረው በብዙ መቶ የሚቆጠሩ ቢሮዎቻቸው ተዘግተው ዋና ዋና የሚባሉ ተጽዕኖ ሊፈጥሩ የሚችሉ አመራሮቻቸው እስር ቤት ነው ያሉት። ፈጽመው ሊወዳደሩ በማይችሉበት ሁኔታ ነው ኦሮሚያም ብልጽግና ፓርቲ ብቻውን የተወዳደረው። ይህ ነው በአዲስ አበባም በሌሎቹ አካባቢዎችም ደግሞ ቻሌንጅ ያደርጉኛል ይገዳደሩኛል የሚላቸውን ፓርቲዎች አስቀድሞ ከጥቅም ውጭ አድርጎ ነው ወይ አባሩ ሰርዞ ወይ አዳክሞ እና ምርጫው ነፃና ፍትሃዊ እንዳልነበረ የፖለቲካ ምህዳሩ እጅግ የጠበበና በእመቃ ውስጥ የነበረ እንደነበረ እኛም እናውቃለን ዓለም አቀፉ ህብረተሰብም ያውቃል አሜሪካኖች የአውሮፓ ህብረት ሁሉ ይሄ ምርጫ ነፃና ፍትሃዊ እንደማይሆን አስቀድሞ የሚታወቅ ስለሆነ ታዛቢ እንኳን አንልክም ብለው ቦይኮት ያደረጉት ምርጫ እና ምርጫውም ደግሞ እነቱን ለመናገር ለሀገሪቱ ፖለቲካ መፍትሄ ሆኖ ቢሆን ከምርጫው በኋላ እንዲህ አይነት ቀውስም አይቀጥልም ነበር። እርግጥ ነው ምርጫው ከተካሄደ በኋላ የሀገሪቱ ችግር ይፈታል የሚል ፕሮፓጋንዳ ከሀገሪቱ መሪም ከአጠቃላይ ከብልጽግና ፓርቲ ካድሬዎችም እንሰማ ነበር። በተግባር ግን ምርጫው ከተካሄደ በኋላ የሀገሪቱ ችግር ይበልጥ እየተባባሰ ይበልጥ እየተወሳሰበ ነው የመጣው። ስለዚህ በእንደዚህ አይነት ያፈና ምርጫ የመጣን ህጋዊነት መሰረት አድርጎ ከዚህ በኋላ ከሌሎች ጋራ የፖለቲካ ኃይሎች ጋራ ተጋርቼ አንድ የሽግግር መንግስት አቋቁሜ ችግሩን መፍታት አልፈልግም ማለት ያው ዞሮ ዞሮ 27 አመት የቀድሞ ኢህአዴግ የሄደበትን መንገድ መድገም ያ ኢህአዴግ ሁልጊዜ በይስሙላ ምርጫ በህዝብ የተመረጥኩ ነኝ ይላል በመቀጠሉ ነው ያ አይነት የህልውና አደጋ ውስጥ የገባው። ይሄም ተመሳሳይ ጣፈንታ ነው የሚገጥመው። ችግሩ ግን በስርዓቱ መውደቅና መፍረስ ብቻ የሚቆም አይደለም ይሆናል ለሀገሪቱም ይተርፋል ሀገራችንንም ወደ ማፍረስ ህልውናዋን ወደ ማሳጣት ይሄዳል። ስለዚህ ይሄት ጉዳይ የፖለቲካ ጥያቄ ተደርጎ መታየት ያለበት አይደለም። በአቋራጭ ስልጣን የማያዝ ጥያቄ አይደለም። ቅድም እንዳልኩ ለምሳሌ እኔ ያለሁበትን ስብስብ አሁን ብታይ ኢንተረስት የለንም አደራዳሪ የመሆንም ተደራዳሪ የመሆንም እኛም እንፈልገው መብት አለን የሚሉ መሬት ላይ እንቅስቃሴ ያደረጉ ያሉ የፖለቲካ ኃይሎች ማናቸውም ሳይገለሉ አገሪቱ ውስጥ ያሉ ያስተሳሰብ ቅራኔዎች ሁሉ የሚወከሉበት ድርጅቶች ብቻ አይደለም ያስተሳሰብ ቅራኔዎች ሁሉ የሚወከሉበት ምንም አስተሳሰብ ለድርድር አይቀርብም በማይባልበት ሁኔታ መድረክ ተፈጥሮ ችግራችንን በፖለቲካ ሁኔታ እንድንፈታና የህዝባችንን ሰቆቃ እንድናስቆም አገራችንን ከውድቀት ከመፍረስ እንድናድን ነው እና ያን እድል እንሞክር የሚል እስከ የሽግግር ሂደቱ በምን መልኩ ተፈጻሚነት ይኖረዋል የሚለውን ወደ በኋላ እንመለስበታለን። አቶ ልደቱ አያሌው ይሄ ሁሉ አቀፍ ውይይትና ድርድር ያስፈልጋል ያላችሁት ሌላው የሰላም አማራጭ ሐሳቡ ላይ በአሁኑ ወቅት ብልጽግና ሀገራዊ ምክክር ነው የሚያስፈልገን የሚል እንደውም በፓርላማ በብልጽግና ፓርላማ የጸደቀ ሀገራዊ ምክክር የተባለው መድረክ እየተዘጋጀ ነውና ከናንተ ጋር አይቃረንም ወይ? እንደገና ደግሞ ይሄ እናንተ የምትሉትና ሌሎች የሚሉትን የማይቀበሉ ከሆነ ይሄ ሀገራዊ የተባለው ምክክር ለዛች ሀገር ፖለቲካዊ ይሁን ሌሎች ችግሮች መፍትሄ ይሆናል ወይ? እሱንስ እንዴት ታያለህ? እንግዲህ ሁለት ነገር ነው ደጀኔ ማየት ያለብን። አንደኛ ይሄ መንግስት አሁን እየፈለገ ያለው ምንድነው? ተክሱም እየቆም አይደለም በተግባር። ስለዚህ አንድ የምክክር ወይም ደግሞ ናሽናል ዲያሎግ የሚባል ፕሮሰስ ጀምሬያለሁ ብሎ እሱ የሚቆጣጠረው እሱ በስልጣን ላይ ሆኖ የሚቆጣጠረውና በፈለገው መንገድ የሚያስከደው ሂደት እንዲኖር ነው የፈለገው። ይሄን አድርጎ በምዕራባያኑ በኩል ናሽናል ዲያሎግ መካሄድ አለበት የሚለውን ነው ጩኸት እና ጫና መልስ ለመስጠት ነው እንጂ በሐቅ ችግሩን መሬት ላይ ለመፍታት የመፈለግ ሁኔታ አይደለም የምታየው። እና በሱ ቁጥጥር ስር የሆነ እዛው ላይ የሚቆም ማለት ነው ወደ ሽግግር ሂደት የማያመራ ሐሳብ ነው እያቀረበ ያለው። እና አንደኛ ችግሩን በተሟላ ሁኔታ አይፈታውም። ቅድም እንዳልኩት የዚች ሀገር ችግር አሁን በተሟላ ሁኔታ ዘላቂ በሆነ ሁኔታ እንዲፈታ ከተፈለገ ሶስቱም ነገሮች አስፈላጊ ናቸው። ተኩስ መቆም አለበት፣
ድርድርን መሰረት ያደረገ የተኩስ ማቆም እርምጃ መኖር አለበት። ቀጥሎ ብሔራዊ መግባባት ያስፈልጋል፣ ናሽናል ዲያሎግ ያስፈልጋል። ከዛው ጋር በተያያዘ ደግሞ አዲስ የሽግግር ሂደት ያስፈልጋል። መንግስት ግን አሁን ከነዚህ ከሶስቱ ነጥሎ የመሃሉን ነው እያቀረበ ያለው። በነገር ላይ ተኩስ ሳይቆም ምን አይነት ብሔራዊ መግባባት ነው የሚኖረው? ምን አይነት ድርድር ነው የሚኖረው? እንዴ ዋናው እኮ ድርድሩም ያስፈልገን ውይይቱም ያስፈልገን እኮ ጦርነቱን ለማስቀረት ነው አይደል እንዴ? ከጦርነት የተሻለ አማራጭ እንዲኖር ነው። ጦርነቱ ካልቆመ እንዴት ብለን ነው የምንወያየው? ጦርነቱ ካልቆመ በጦርነቱ ውስጥ ተፋላሚ የሆኑ ወገኖች በየት በኩል ይወከላሉ? እየተዋጉ ሊወያዩ አይችሉም። እና ከፈረሱ ጋሪው አይነት ነው በመጀመሪያ ደረጃ የሆነ ትክክል አይደለም ይሄ። ሁለተኛ አሁን ይሄ መንግስት ደጀኔ ታውቃለህ፣ የዚህ የናሽናል ዲያሎግ ጥያቄ ዛሬ አይደለም የጀመርነው እኛ። ላለፉት 30 ዓመታት ስናቀርበው የነበረ ጥያቄ እኛ ብቻ አይደለንም፣ አብዛኛዎቹ የኦሮሞ ድርጅቶች እነ ዶክተር መራራም ሲያቀርቡት የነበረ ነው። ወደ ፖለቲካ መድረኩ ከመጡም በኋላ እነ አቶ ጀዋርም ሲያቀርቡት የነበረ ጥያቄ ነው። ላለፉት 4 ዓመታት አሁን በከፍተኛ ደረጃ ጥያቄውን እያቀረብን መንግስት ሪዚስት አድርጎ ነው፣ እምቢ ብሎ ነው። ይሄ የሽግግር ሂደት ውጤታማ እንዲሆን የምትፈልግ ከሆነ አንድ ብሔራዊ መግባባት ሊፈጥር የሚችል ሂደት ውስጥ መገባት አለ። ናሽናል ዲያሎግ መጀመር አለበት። የሽግግር ሂደቱም ይሄ አሁን ለው የለውጥ ሂደቱም ሮድማፕ ያስፈልገዋል፣ ፍኖተ ካርታ ያስፈልገዋል። ይሄን ፍኖተ ካርታ ደግሞ በገለልተኝነት ሊያስፈጽም የሚችል አንድ ገለልተኛ ኮሚሽን መቋቋም አለበት። ያን ጥያቄ ስናቀርብ ነበር። ሊቀበል አልፈልግም፣ በፍጹም አያስፈልግም፣ እኔው ነኝ የማሻግራችሁ፣ እኔው ነኝ ሽግግሩን በብቸኝነት የምመራው ብሎ ነው አገሪቱን ወደዚህ አይነት ቀውስ ያስገባል። አሁን የምዕራባውያኑ ጫና ሲመጣ በምርጫ ደግሞ ተመርጬ ህጋዊ ተቀባይነት ወረድ አግኝቻለሁ ብሎ ሲያምን በሱ ቁጥጥር ስር የሆነ ናሽናል ዲያሎግ ለማካሄድ ፈለገ። ይሄ ጥቅም የለው። አንደኛ ናሽናል ዲያሎግ ዋናው ተፈላጊነቱ ፕሮሰሱ ነው። ከሚያስገኘው ውጤት በላይ ከሚያስገኘው ግብ በላይ ፕሮሰሱ ሂደቱ በጣም ወሳኝ። ሂደቱ ምን ያህል አሳታፊ ነው፣ ምን ያህል ግልጽነት አለው፣ ምን ያህል አካታች ነው የሚለው ነገር በጣም ወሳኝ ነገር። ዝም ብለህ ውጤት አይደለም የምጠብቀው። ውጤቱ ዝም ብሎ ሊመጣ አይችልም፣ በፕሮሰሱ ነው የሚወሰን። ስለዚህ እዚህ ሀገር ጀኒውን የሆነ ብሔራዊ መግባባት መምጣት ካለበት፣ ጀኒውን የሆነ ናሽናል ዲያሎግ መካሄድ ካለበት ምን አይነት ናሽናል ዲያሎግ ነው የሚያስፈልገው? መዋቅሩ እንዴት ነው መፈጠር ያለበት? በማን ነው መፈጠር ያለበት? የሚቋቋመው ኮሚሽን ኃላፊነቱ፣ ዝርዝር ኃላፊነቱ ምንድን ነው መሆን ያለበት? ግቡ ምንድን ነው? ኮሚሽኑን ምን አይነት ሰዎች እነማን ናቸው ሊመሩት የሚገባው? እንዴት ነው መመረጥ ያለባቸው? የሚሉ ጥያቄዎች ሁሉ በገዢው ፓርቲ ብቻ መወሰን የለባቸው። እነዚህ ጥያቄዎች የድርድር ውጤት ነው መሆን ያለባቸው። በጉዳዩ ያገባቸዋል የተባሉ የፖለቲካ ኃይሎች ሁሉ ተገናኝተው ተደራድረው የሚወስኑት ውሳኔ ነው ለዚህ ውጤት ማምራት ያለበት። አሁን ግን መንግስት ምን እያደረገ ነው? ማንም በማይሳተፍበት ሁኔታ እነዚህን ነገሮች ሁሉ ብቻውን እየወሰነ ብቻውን እያቋቋመ ነው። ይሄ ጥቅም የለው። ስለዚህ ምን ማለት ነው? ሂደቱን አስቀድሞ እንዲጨነግፍ አድርጎታል። በሂደቱ ውስጥ የፖለቲካ ኃይሎች ተሳታፊ ካልሆኑ እና ሂደቱ የስምምነት ውጤት ካልሆነ የድርድር ውጤት ካልሆነ የትም አይደርስም። በዲሞክራሲ ዋናው ቁልፉ ጉዳይ ሂደት ነው። ከግብ በላይ ሂደቱ ነው ግቡን የሚያሳምረው እንጂ ግቡ አይደለም ሂደቱን የሚያሳምረው። ሂደቱ የተበላሸ ከሆነ፣ ሂደቱ አሳታፊ ካልሆነ፣ ሂደቱ ግልጽነት የሌለው ከሆነ፣ ሂደቱ አካታች ካልሆነ ዞሮ ዞሮ ውጤቱም አያምርም። አሁን እየሆነ ያለው ይሄ ነው። ስለዚህ በዚህኛው ብሔራዊ ምክክር ባሉት ላይ የተለያዩ የፖለቲካ ድርጅቶች፣ ሲቪክ ማህበራት እና ጉዳዩ የሚመለከታቸው አካላት ይሳተፋሉ ይላል። የትኞቹ? አብዛኛዎቹ ጦርነት ውስጥ ነው ያሉት አይደል እንዴ? አብዛኞቻችን ህጋዊ ሰርቲፊኬታችንን ተቀምተን ከፖለቲካ መድረኩ ተባረናል። አሁን ይሄ መንግስት እኮ እየፈለገ ያለው ደጀኔ አብረውት ከቆሙት ጋር እኮ ከሚደግፉት ጋር ለመወያየት እኮ ነው የፈለገው። እነ ኢዜማ ጋር እና አብን ጋር ተወያይቶ ነው ብሔራዊ መግባባት አመጣሁ የሚለው። እነሱ ጋርማ አልተጣለም እኮ ተናቦ እየሰራ እኮ ነው አይደል? ብሔራዊ መግባባት እኮ የሚያስፈልግ ናሽናል ዲያሎግ እኮ የሚያስፈልግህ ከተጣላኸው ጋር ነው አይደል? ቅራኔ ውስጥ ጋር ከገባህበት አካል ጋር ነው። ጦርነት ውስጥ ከገባህበት አካል ጋር ያለህን የፖለቲካ ቅራኔ እኮ በውይይት በድርድር ለመፍታት ከሚመስልህ ጋር አይደለም። የሚመስለው ጋርማ እዛው ፓርላማ እኮ መወያየት ይችላል። ምን ያስፈልጋል? ምንም እኮ አያስፈልግም። ስለዚህ አላማውን ስቷል። እና አሁን እውነቱን ለመናገር ይሄ ሂደት
መንግስት ከልቡ እዚህ ሀገር ጀኒውን የሆነ ናሽናል ዲያሎግ እንዲካሄድ ከፈለገ ሂደቱን ሊያቆመው ይገባል። መጀመሪያ ተክሱ ቆመው ነው በትጥቅ ትግል ውስጥ ያሉ አካላት ወደ ጠረጴዛ ድርድር መጥተው ሌሎች የተገለሉ የፖለቲካ ፓርቲዎች ወደ መድረኩ እንዲመጡ ተደርገው የታሰሩ የፖለቲካ እስረኞች ተፈተው በፖለቲካ የታሰሩ እስረኞች ተፈተው የሂደቱ ተሳታፊ ሆነው ነው ይሄ ጉዳይ ይሄ አጀንዳ መወሰን ያለበት። ያለ እነዚህ ኃይሎች ተሳትፎ የሚደረግ የትኛውንም አይነት ብሔራዊ መግባባት ወይም ደግሞ ናሽናል ዲያሎግ ወነቱን ልንገር የትም አይደርስ። እስካሁን ድረስ ተቋቁመው ተሞክረው ከከሸፉት ሂደቶች የተለየ ውጤት አያመጡም። እስከዚህ ላይ እናከለበተ አቶ ልደቱ አንዳንድ ወገኖች እንደውም ከዚህ ብሔራዊ ምክክር ከተባለው የብልጽግና መድረክ ይልቅ መጀመሪያ ብሔራዊ እርቅ ያስፈልጋል የሚሉም አሉ። በዚህኛው ብሔራዊ ምክክር ላይ ታጣቂ ኃይሎች እንደገና ደግሞ ይተዋጉ ያሉት እነ ኦሮሞ ነጻነት ሰራዊት የትግራይ ኃይሎች እንደዚህ አይሳተፉም የፖለቲካ እስረኞቹም ደግሞ ይፈታሉ የሚል ነገር የለውም። እና በዚህ አይነት ዝግ የሆነ ነገር ያው አንተ እንዳልከው እዛው ፓርላማ ውስጥ መወያየት የነበረባቸው አካላት ናቸው። ለመሆኑ ከብሔራዊ ምክክርና ከብሔራዊ እርቅ የቱ ይቀድማል ብለው የሚጠይቁ አሉ። ብሔራዊ እርቅ ነበር መቅደም የነበረበት ብለው የሚከራከሩ አሉ። የአቶ ልደቱ ሐሳብ ምን ነው? እዚህ ላይ ሁለቱ ተነጣጥለው የሚታዩ አይደሉ። ሁለቱም አስፈላጊ ናቸው። እንግዲህ ያጣላን ነገር አለ። ያ ጉዳይ ፖለቲካዊ ጉዳይ ነው። ስለዚህ እርቅም እኮ ለመግባት ያጣላህን ነገር ማወቅ አለብህ። ያጣላህ ነገር እንዴት ነው የሚፈታው የሚለውን ነገር ቁጭ ብሎ መነጋገር ይጠይቃል። ስለዚህ ይሄ ብሔራዊ መግባባት ወይም ደግሞ ናሽናል ዲያሎግ የሚባለው ነገር እንዲሁ ቁንጽል ነገር አይደለም። በጣም ሰፊ ኮንሴፕት ነው። ረጅም የሆነ ፕሮሰስ የሚጠይቅ ነው። በአንድ ወርና በሁለት ወር ጊዜ የሚካሄድ አይደለም። ሲቻል አንድ ዓመት፣ ሁለት ዓመት፣ ሶስት ዓመት ድረስ ሊካሄድ የሚችል ነው። በአንዳንድ ሀገሮች ከዛም በላይ ረጅም ጊዜ ሊፈጅ የሚችል ሂደት ነው። ስለዚህ ይሄ እርቅ የሚለውም ጉዳይ ብሔራዊ መግባባትም የሚለው ጉዳይ ተነጣጥለው የሚታዩ አይደሉም። ተደጋጋፊ ናቸው። አብረው የሚሄዱ ናቸው። የምንታረቀው እኮ ዝም ብለን ስለተጣላን አይደለም። ያጣላን ጉዳይ መታወቅ አለበት። ያጣላን ጉዳይ ወደ ጠረጴዛ መጥቶ ውይይት ተደርጎ ከዛ ውይይት ሚድል ግራውንድ መፈጠር አለበት። የሚያግባባ ሀሳብ፣ የሚያግባባ መፍትሄ መምጣት አለበት። በዛ ሂደት ደግሞ ያጣሉን ነገሮች የበደለ አካል የተበደለ አካል እንዴት ነው ይቅር የሚባባል? በዛ ሂደት ወንጀል የሰሩ አካሎች እንዴት ነው ተጠያቂ የሚሆኑት? በይቅርታ ነው? በምህረት ነው? ወይንስ ደግሞ በህጋዊ ተጠያቂነት በቅጣት ነው? እነዚህ ሁሉ ማየት የሚቻለው በዚህ በናሽናል ዲያሎጉ ሂደት ውስጥ። ስለዚህ አንደኛ አሁን ሶስቱን ነገር ነጣጥለን ማየት አንችልም። ተኩስ ማቆምን፣ ብሔራዊ መግባባትን፣ የሽግግር ጊዜ ሂደት ተያያዥ ናቸው። ተኩስ ካላቆምን ብሔራዊ መግባባት ማድረግ አንችልም። ብሔራዊ መግባባት ካደረግን ደግሞ ውጤቱ መሆን ያለበት ሁሉን አቀፍ የሆነ የሽግግር መንግስት ነው። ችግሩን በዘላቂነት ሊፈታ የሚችለው ይሄ ነው። ስለዚህ ይሄን እንትን የእርቅ ጉዳይና የድርድር የውይይት ጉዳይ ተነጣጥለው የሚታዩ ነገሮች አሉ። የአንድ ሳንቲም ሁለት ገጽታ ናቸው ልንል እንችላለን። እስኪ ይሄ ጦርነት ማቆም የተኩስ አቁም ያልከው ላይ በተለይ በአሁኑ ወቅት የብልጽግና ሁለት አይነት አስተሳሰብ እያራመደ መሆኑ ይሰማል። በተለይ የኦፒዲዮ ውስጥ ያሉት የኦሮሚያዎቹ እና አንዳንዶቹ የደቡቦች አይ ጦርነቱ ይቁም የሚል ነገር እያነሱ ያለበት ሁኔታ ነው እየተሰማ ያለው። ግን በአማራ ክልል ያሉ ብልጽግና ሰዎች እና እንደዚሁ የንግዱ ማህበረሰብ ጦርነቱ እንዲቀጥል ነው የሚፈልጉት እና አሁን እናንተ ያቀረባችሁት ለሰላሙ እንግዲህ ለሰላም አማራጭ ሀሳቡ ጦርነት ማቆም ወይም ለተኩስ አቁም ሁሉ አቀፍ ውይይት የሽግግር ሂደት ነው እና እንግዲህ በሀሳብ ደረጃ እናንተ እነዚህ ያቀረባችሁ፣ በዛ በአገር ቤት ግን በተጨባጭ ያለው ይሄ ባንዳው ካልጠፋ እንደገና ደግሞ በኦሮሚያ ሸኔ የሚሉት የኦሮሞ ነጻነት ሰራዊት ካልጠፋ በስተቀር ጦርነቱ መቆም የለበትም፣ የህልውና ጉዳይ ነው ብለው እየገፉበት ነው ያለው እና ይህንንስ እንዴት እስኪ በዛኛው ሳይድም ያለውን እንዴት ታያለ? እንግዲህ የሀገራችንን የፖለቲካ ሁኔታ በጣም አስቸጋሪ ያደረገው ይህ አይነቱ አስተሳሰብ ነው። ቅድም እንዳልኩህ ችግሩ በመሰረታዊነት ፖለቲካዊ መሆኑ እየታወቀ የፖለቲካ አለመግባባት መሆኑ እየታወቀ ችግሩን መፍታት የሚፈለገው በጦርነት ነው።
እና አንድን አካል እስከመጨረሻው ተዋግቼ ከመድረ ገጽ አጠፋዋለሁ የሚል ሳቤ ተይዞ ነው ችግርን ለመፍታት እየተፈለገ ያለው። እንግዲህ እንዲህ አይነት አስተሳሰብ መፍትሄን እንደማያመጣ ከብዙ አገሮች ልንማር እንችላለን። ግን እንደ ኢትዮጵያዊ ከሌሎች አገሮች መማርም ማያስፈልገን የራሳችን ታሪካዊ የፖለቲካ ሂደት በቂ ትምህርት ያስተምረናል። ኢትዮጵያ ውስጥ የተፈጠሩ ቅራኔዎች መቼውንም ጊዜ ቢሆን በጦርነት ተፈተው ያውቁ፣ ይልቁንም በጦርነት የበለጠ ተባብሰዋል፣ የበለጠ ተወሳስበዋል። ስለዚህ መፈታት የሚገባቸው በሰላማዊ መንገድ ብቻ ነው። ስለዚህ የተለየ አመለካከት ያላቸውን ኃይሎች ጦርነት አካሂጄ ከመድረገጽ አጠፋለሁ የሚለው ነገር አንደኛ ትክክል አይደለም፣ እንደ አስተሳሰብ የማይገባ አስተሳሰብ ነው። ሁለተኛ በተግባርም ሊፈጸም የሚችል አይደለም። በተግባር ሊፈጸም የሚችል ቢሆን ኖሮ ኦነግ ስንት ዓመት ተዋገ? ኦልሞስት እኮ እንግዲህ ከአርባ ከአምሳ ዓመት እኮ ያላነሰ እድሜ ተዋግቷል። የተፈራረቁት መንግስታት ሁሉ አጠፉት ወይ? አላጠፉትም። ወደፊትም ሊያጠፉት አይችሉም። ምክንያቱም ጥያቄው የፖለቲካ ጥያቄ ነው። ጥያቄው ህዝባዊ ቅርጽና ይዘት ይዟል። ስለዚህ ይህን ችግር ልትፈታው የምትችለው በሰላማዊ ውይይት ነው። ለችግሩ ፖለቲካዊ መፍትሄ በመስጠት ነው እንጂ ችግሩን በማጥፋት አይደለም። ችግሩን በማጥፋት በጦርነት በማጥፋት ልትፈታው አትችልም፣ ተገቢም አይደለም። ስለዚህ በጣም የሚያሳዝን ነገር ነው ይሄ አመለካከት እንዳለ፣ በተለይ አሁን ባለው በብልጽግና ፓርቲ ዙሪያ፣ በተለይ በዶክተር አብይ ደጋፊዎች ዙሪያ በጣም የገነገነ ይሄ የቲፒኤልኤፍን ኃይል የኦሮሞ ተዋጊ ኃይሎችን ኃይል ከምድረገጽ ማጥፋት አለብን የሚል እጅግ የተሳሳተ እጅግ አውዳሚ የሆነ አስተሳሰብ እንዳለ እናያል። አንዱ ለሰላም እንቅፋት የሆነው ይሄ። ስለዚህ እነዚህ ኃይሎች በጣም ማወቅ ያለባቸው ነገር እንደዚህ እያሉ የሚያራምዱት አቋም አንደኛ ትክክል አይደለም፣ ተገቢ አይደለም፣ ሁለተኛ በተግባርም ውጤት ሊያመጣ የሚችል የበለጠ ችግሩን ያባብሰዋል፣ ቅራኔውን ያወሳስበዋል፣ መፍትሄውን ያርቀዋል እንጂ መፍትሄ ሊሆን አይችልም። ለዚህ ነው እኮ ይሄ አስተሳሰብ ከአይምሯችን ሊላቀቅ ስላልቻለ እኮ ነው እንግዲህ በታሪካችን ይሄ ሁሉ ዘመን በእርስ በርስ ጦርነት ያሳለፍ። እንዴት ከዚህ ተምረን አዲስ አይነት አቅጣጫ፣ አዲስ አይነት አፕሮች ማየት ያቅተናል? እስከ መቼ ነው እየተገዳደልን የምንቀጥለው? እስከ መቼ ነው ደም እየተፋሰሰ እዚህ ሀገር የሚቀጥለው? ወደ ሰለጠነ የፖለቲካ መስመር ለምንድን ነው የማንገባው? ዓለም ሁሉ ወደዛ ሄዶ ነው ችግሩን የፈታው። እኛ ከዛ እንኳ መማር ቢያቅተን ከራሳችን ታሪካዊ ሂደት እንዴት መማር ያቅተናል? ከረጅሙ ታሪካችን እንኳ መማር ባንችል ካለፉት 30 ዓመታት 40 ዓመታት 50 ዓመታት የታሪክ ሂደት መማር ለምንድን ነው የማንችለው? የትኛው የፖለቲካ ኃይል ነው በትጥቅ ትግል እስከ ወዲያኛው ጠፍቶ የሚያውቀው ተወግዶ የሚያውቀው? ሊሆን አይችልም። ስለዚህ ከዚህ አስተሳሰብ ወጥተን ከነከሌ ጋር እደራደራለሁ ከነከሌ ጋር አልደራደርም የሚለው ነገር ራሱ ጸረ ዲሞክራሲያ የሆነ አስተሳሰብ ነው። አውዳሚ የሆነ አስተሳሰብ ነው። አገር አፍራሽ አስተሳሰብ ነው። ከዚህ ወጥተን ኑ በሀቅ ቁጭ እንበልና ለመዋጋት ያስገደዳችሁን የፖለቲካ አጀንዳ ወደ ጠረጴዛ አምጡትና እንወያይበት፣ እንደራደርበት፣ በሰጥቶ መቀበል መርህ እንስማማ። የማይታረቅ ሀሳብ በምድር ላይ የለም ደጀኔ። ዓለም ሁሉ የእኛ አይነት ችግር ሳይገጥመው ቀርቶ አይደለም፣ በሰለጠነ መንገድ በውይይት በትዕግስት በመቻቻል ችግሩን መፍታት ስለቻለ ነው አሁን የተለየና የተሻለ ደረጃ መድረስ ይቻላል። እኛም ሀገር የተለየ ነገር አይደለም። በጣም ውስብስብ የሆነ ሊፈታ የማይችል ችግር ስለገጠመን አይደለም። ችግሩ ያለው የእኛ ማይንድ ሴት ላይ ነው፣ ሰዎቹ ላይ ነው ችግሩ ያለው፣ ጉዳዩ ላይ አይደለም። ጉዳዩ በማንም ሀገር ገጥሞ የታለፈ ነው፣ የፖለቲካ መፍትሄ ያገኘ ነው። ከተራ የመብት ጥያቄ ተነስተ እስከ መገንጠል መብት ድረስ ዓለም ብዙ አገሮች አስተናግደውታል፣ ጥያቄ ፈተውታል። እኛ ላይ ሲደርስ የማይፈታበት ምንም ምክንያት የለም። ትልቁ ችግር የመወያየት ባህል ልናዳብር አልቻለም። ከጠላትነት ስሜት መውጣት አልቻለም። ካላጠፋውህ ከመድረገጽ ካላጠፋውህ አይቻልም። ቢቻል እኮ አንድ ነገር ነው፣ ግን አይቻልም። አለመቻሉ ብቻ አይደለም፣ ተገቢም አይደለም፣ ዴሞክራቲክ አስተሳሰብም አይደለም እንዲህ አይነት አስተሳሰብ። ስለዚህ ይልቁንስ እንዲህ አይነቱን ፍረጃ ትተን ቁጭ ብለን መነጋገር አለ። ይሄ ጥያቄ ደጀኔ ለመንግስትም ብቻ አይደለም ለተቀናቃኝ ኃይሎችም ይሰራል። ተቀናቃኝ ኃይሎችም አራት ኪሎ ያለው መንግስት ካላወደምን ካላጠፋን በስተቀር አንደራደርም ማለትም የለባቸው። እነሱም ይሄ ቤተ መንግስት ያለው የፖለቲካ ኃይል
የችግሩ አካል ብቻ ሳይሆን ወደፊት የመፍትሄውም አካል ሊሆን ይገባል ብለው ማመን አለባቸው። ሁሉን አቀፍ መሆን አለበት ካል በሂደቱ ውስጥ አንዱ አሸናፊ ሌላው ተሸናፊ መሆን የለበት። አንዱ አሸንፎ ስልጣን የሚይዝ ሌላው ተሸንፎ ከስልጣን የሚገለል መሆን የለበት። ስለዚህ ሁሉን አቀፍ ካል በመንግስትም ደረጃ በተቃዋሚም ደረጃ በትጥቅ ትግልም ውስጥ በሰላማዊ ትግልም ውስጥ ያለው የፖለቲካ ኃይሎች መሰባሰብ አለባቸው መካተት አለባቸው። ስለዚህ ይሄ አስተሳሰብ አውዳሚ አስተሳሰብ ነው። እስካሁንም ዋጋ ያስከፈለን በአለም በድህነት ጭራ አድርጎ ያስቀረን የጦርነት ምሳሌ የረሃብ ምሳሌ ሆነን እንድንቀጥል ያደረገን ይሄ አስተሳሰባችን። የፖለቲካ ችግሩን በጦርነት በውጊያ ጠላትን በማጥፋት ለመፍታት እንፈልጋለን የሚል አስተሳሰባችን። ስለዚህ ከዚህ ካልወጣን ይሄን ችግር እንፈታው አንችልም እና ይሄ ተገቢ አስተሳሰብ አይደለም። ጥሩ እስኪ ከሰነዱ ትንሽ ወጣ ብለን ወደዛ እንመለሳለን። በተለይ ይሄ የሽግግር ሂደት በኢትዮጵያ በሰላማዊ መልኩ እንዲካሄድ ከጀዋር ጋር ጥረት ስታደርጉ እንደነበር ይሰማል እና በተለይ ፍንፍኔ በሚገኘው ስቱዲዮችን ቀርባችሁ የሽግግር ሂደቱ በዚህ መልኩ መሄድ አለበት ብላችሁ ከተናገራችሁ በኋላ ጥርስ እንደተነከሰባችሁ እና ወደ እስር ቤትም እንደተወረወራችሁ እንግዲህ ሁላችንም እናውቃለን እና ምናልባት ለዚህ ይሄኛው የሽግግር ሂደቱን በማንሳታችሁ ለእስር እንደተደረጋችሁ ነው እና እስኪ በዚህ ላይ ምን ትላለ? ያው እንግዲህ መቼስ የሀገሪቱን ህገ መንግስት ካየኸው ዴሞክራሲን ይቀበላል፣ የሀሳብ ነፃነትን ይቀበላል። አንድ ሰው የሚሰማውን የሚያምንበትን ነገር ሰላማዊ በሆነ መንገድ ማቅረብ ህገ መንግስታዊ መብቱ ነው። ስለዚህ ያን መብት ተጠቅመን ነው ኢትዮጵያ ውስጥ የሽግግር ሂደት ያስፈልጋል የሚለውን አቋማችንን ያራምድ ነው። ስለዚህ መታሰር አልነበረብንም፣ አይደለም መታሰር መከሰስ አልነበረብንም። ምክንያቱም ዴሞክራሲያዊ ህገ መንግስታዊ መብታችን ይሄ ተጥሶ ነው እንደ ወንጀል ተቆጥሮ በዚህ ጉዳይ ላይ ስንከሰስ የነበረው። ከፍተኛ የሆነ የፕሮፓጋንዳ ዘመቻ ሲካሄድብን የነበረው ከጠቅላይ ሚኒስትሩ ጀምሮ ሲካሄድብን የነበረው ይሄ ራሱ አምንበታለሁ መራበታለሁ የሚሉትን ህግ አለማወቅና አለማክበር ነው። ማንም ሰው በሰላማዊ መንገድ የሚመስለውን ሀሳብ የማቅረብ ያልተገደበ መብት አለ። ሀሳቡ ትክክል አይደለም አይጠቅምም ብሎ መከራከር ይቻላል፣ መተቸት ይቻላል፣ ችግር የለው። ማውገዝም ይቻላል፣ ችግር የለው። ይሄን ጉዳይ ግን እንደ ህገ ወጥ እንደ ወንጀል ቆጥሮ ሰዎችን መክሰስና ማሰር ግን ህገ ወጥነት ነው። ራሱ ዲሞክራሲያዊ አስተሳሰብም አይደለም። ይሄ ብልጽግና መንግስት ስለ ዲሞክራሲ እያወራ ስለ ህግ የበላይነት እያወራ በዚህ መልኩ ህግን ሲጥስ ነው ያየን። ሰዎችን በአስተሳሰባቸው መክሰስ፣ ማሰር፣ መግደል ይህን ሲፈጽም ነው በተከታታይ ያየን እና ከዚህ እስካልወጣ ድረስ ቤትም መድረስ አይቻልም። እኔና አቶ ጀዋር ቅርብ ጊዜ የምንተዋወቀው ከአስር ዓመት በፊት ነው። ነገር ግን ኢትዮጵያ ከገባ በኋላ የተወሰኑ ጉዳዮች ላይ ተወያይተናል። ያው እንደምታውቀው ኦኤምኤንም ላይ አንድ የጋራ ቃለመጠይቅ ነበረን። እንዳውም እንደዛ አይነቱን መድረክ ልንቀጥልበት እንዳው በሚያግባቡን ነገሮች ብቻ ሳይሆን በማያግባቡን ጉዳዮችን በልዩነታችንም እየተከራከርን እየተወያየን ሰዎች የአስተሳሰብ ልዩነታቸው አብረው ተቀምጠው በችግሮች ዙሪያ ለመወያየት እንቅፋት እንዳልሆነ በሰዎች ዘንድ ያለ የአስተሳሰብ ልዩነት ተፈጥሯዊ እንደሆነ ጤናማ እንደሆነ ማሳየት አለብን፣ ይህን ባህል ወደ ህዝቡ ወደ ደጋፊዎቻችን ማስገባት አለብን የሚል አንደርስታንዲንግ ነበር እና ያን ውይይት ያን የጀመርነውን ውይይት እንደው በጎላ መልኩ እንቀጥልበታለን የሚልም ንግግር ነበረን። ግን ስርዓቱ እንደዛ አይነቱን ነገር በበጎ ስላላየው እኔንም ጀዋርንም ወደ እስር ቤት እንድንገባ ነው ያደረገን። አንድ ቀን በመድረክ ላይ ተገኝተው በሚያግባባቸው ጉዳይ ተነጋገሩም ተብሎ ልክ ትልቅ መፈንቅለ መንግስት እንደተካሄደ ሴራ እንደተፈጸመ ተደርጎ በመንግስት መገናኛ ብዙሃን ጠዋት ማታ ከፍተኛ የሆነ የፕሮፓጋንዳ ዘመቻ ነው የተካሄደ። ይሄ የሚያሳይህ ወንበር ላይ የተቀመጡት ሰዎች ቤተ መንግስት ያሉ ሰዎች በየቀኑ ስለ ዲሞክራሲ ሲያወሩ ትሰማለህ፣ ስለ ሀሳብ ነፃነት ሲያወሩ ትሰማለህ። ውስጣቸው ግን የለም፣ ዴሞክራት አይደሉም። በሀሳብ ነፃነት በፍጹም አያምኑም። ለእነሱ የሀሳብ ነፃነት ማለት እነሱ የሚያምኑበትን ነገር መደገፍ መቀበል፣ ከዛ ውጭ አስተሳሰብ። ጀዋር በቀለ ገርባና ሌሎች ተመሳሳይ አቋም በሰላማዊ ሂደት በሽግግር ሂደቱ ላይ የሚያምኑትን ሰዎች እንደዚህ እስር ቤት ውስጥ ማጎሩ እነ ጀዋርን ማለት ነው
በኢትዮጵያ ፖለቲካ ላይ ያለው አሉታዊ ተጽዕኖ ምንድነው ትላለ? ግልጽ ነው በሁሉም ቦታ ያየነው እኮ ነው አይደል እንዴ? አሁን ኦሮሚያ ክልል ምርጫው በዛ ደረጃ ሊታመን የማይችልና በፍጹም ነፃና ገለልተኛ ሊባል በማይችል ደረጃ you know ዓለምም እንዲያየው ህዝቡም እንዲያየው ያደረገው ያለ ምክንያት እኮ አይደለም። ተቀናቃይ ሊሆኑ የሚችሉ የራሳቸው ማህበራዊ ጠንካራ ማህበራዊ መሰረት ያላቸው እነማን እንደሆኑ ታውቆ ቢሮዎቻቸው እንዲዘጉ አባሎቻቸው እንዲታሰሩ አመራሮቻቸው እንዲታሰሩ ስለተደረገ ይሄ ጉዳይ አስቀድሞ ምርጫው ነፃና ፍትሃዊ እንደማይሆን በርግጠኝነት ያሳየ ነበር። እና ተጽዕኖው ቀላል አይደለም። እንደጆር ብቻ አይደለም ቀደም እንዳልኩ የኛ ህጋዊ ሰርቲፊኬት መሰረዙ የነስክንድር መታሰር የብዙ ጋዜጠኞች መታሰር የብዙ ሰዎች መገደል ቀላል አይደለም። በየሂደቱ የነበሩት ኔታዎች you know ካፈና ጋር ከመቃ ጋር የተያያዙ መሆናቸው ነው። እንደ አውሮፓ ህብረት እንደ አሜሪካን የመሳሰሉ ሀገሮች አስቀድመው ምርጫው ነፃና ፍትሃዊ ሊሆን አይችልም በዚህ ምርጫ የሚመጣ ውጤት የሀገሪቱን ችግር አይፈታም ብለው ጭራሽ ለመታዘብም ወርዛ ያደርግም ብለው ነው አቋም የወሰዱት። ወርዛ ያደርግ እና ህዝቡም ወል ተሰልፎ መርጧል ሊሆን ይችላል መርጧል ምንም ጥርጥር የለውም። ግን በመቃ ውስጥ ያለ ህዝብ ተሰልፎ ሲመርጥ ይሄ የመጀመሪያው አይደለም ደጀኔ። በ27 አመቱ እኮ 5 አገራዊ ምርጫዎች ተካሂደዋል። የቀድሞ ኢህአዴግ ሁሉ ጊዜ ሲነግረን የነበረው ህዝቡ ይሄው ተሰልፎ መረጠ ነፃና ፍትሃዊ በታሪካችን አይተነው የማናውቀው ምርጫ ነበር ማለት ችግራችን ፈታው አልፈታው ነፃና ፍትሃዊ ምርጫ እንዳልተካሄደ 27 አመት እነ ዶክተር አብይ ሳይቀሩ በይፋ በአደባባይ ይናገራሉ። ተመሳሳዩ ነገር ነው ግን አሁን እነሱ የሰሩት ምንም ሳይደመር ሳይቀነስ እንደውም በባሰ ሁኔታ በከፋ ሁኔታ ነው የፈጸሙት። አንድም ጠንካራ የሆነ ተቀናቃኝ በሌለበት ሁኔታ እነሱን የሚመስሏቸውን ፓርቲዎች ብቻ አሰባስበው ይዘው ከዛ ተጻራሪ የሆኑ አመለካከት ያላቸውን የተሻለ ማህበራዊ መሰረት ያላቸውን ፓርቲዎች ግለሰቦች ከፖለቲካ መድረኩ አውጥተው ምርጫ ያካሄዱት። ስለዚህ የነ ጆዋር መታሰር የነ እስክንድር መታሰር ከዛ በፊትም የኛ መታሰር አሁንም በአገሪቱ ውስጥ ያሉ የፖለቲካ ስረኞች መታሰር የጋዜጠኞች መታሰር ይሄ አጠቃላይ አገሪቱ በዲሞክራሲያዊ ሂደት ውስጥ እንዳልሆነች ዋና ማሳያ ነው። አሁን የዓለም አቀፍ የሰብአዊ መብት ድርጅቶች ሪፖርት ባወጡ ሁሉ ኢትዮጵያ በበጎ አይደለም የምትታየው። የዓለም አቀፍ ሚዲያ በከፈተ ቁጥር ኢትዮጵያ በበጎ አይደለም የምትታየው። በጋዜጠኛ ማሰር በፖለቲከኛ ማሰር አፈና በጦርነት በረሃብ ነው አሁን የምታየው። ስለዚህ ስልጣን ላይ ያለው ስርዓት ዴሞክራሲያዊ እንዳልሆነ መልካም አስተዳደር እንዳላመጣ ነው አገሪቱን ወደ ብልጽግና ሳይሆን ወደ ኢኮኖሚ መቀመቅ እየከተታት እንደሆነ ዓለም ያየ ነው። በታሪካችን እንኳን ተናናቀም ኢትዮጵያ በአጭር ጊዜ በአራት በአምስት ወር ጊዜ ውስጥ እኮ በጸጥታው ምክር ቤት እኮ 11 12 ጊዜ እኮ አጀንዳ ሆናለች የመወያያ አጀንዳ ሆናለች። ነው በየሳምንቱ የሚወጡ ዓለም አቀፍ የሰብአዊ መብት ድርጅት ሪፖርቶችን ብታይ ዓለም አቀፍ መገናኛ ብዙሃንን ብታይ ኔጌቲቭ ነገር ነው ስለ ኢትዮጵያ ሲወራ ነው። ስለዚህ ከ27 አመቱ የተለየ ነገር እንዳልመጣ እንዳውም በብዙ ነገሮች የባሰ ነገር እየተፈጸመ እንደሆነ የኢትዮጵያ ህዝብ ዓለምም ያወቀበት ሁኔታ ነው የመጣው። የስረኞቹም ጉዳይ ከዛ ጋር የተያያዘ ነው። ለዛም እንግዲህ እስኪ ወደ የሰላም አማራጭ ሐሳብ ወደ ያዘው ሰነድ እንመለስና እንግዲህ ቀደም ብለን እንደገለጽከው ሰነዱ በዋናነት ጦርነትን ማቆም ወይ ደግሞ የተኩስ አቁም ውይይት ሁሉ አቀፍ የሆነ ውይይትና ድርድር የሽግግር ሂደትን ነው የዳሰሰውና የሽግግር መንግስት እንዴትና በማን ሊቋቋም ይችላል የሚለውንም ሐሳብ ያነሳል። ለመሆኑ ይሄ የሽግግር ሲባል ብዙን ጊዜ በስልጣን ላይ ያለው አካል ማይወደው ነገር ነውና የኦሮሞ ፌደራላዊ ኮንግረስም እንደዚህ አይነት መግለጫ ባወጣበት ጊዜ ብዙ ውርጅብኝ ነበር ከገዢው ፓርቲ የቀረበው። በርግጥ ገዢው ፓርቲ ይሄን እንደማይቀበል አንተም ተናግራለና እንዴት ነው እስኪ ተፈጻሚነቱ የሽግግር ሂደቱ? ወይ እንግዲህ ይሄን ሐሳብ ስናቀርብ ገዢው ፓርቲ ሐሳቡን በቀላሉ ይቀበለዋል ብለን አይደለም። ይሄ በቀላሉ የሚቀበለው ከሆነ ችግሩን ቀላል ነው ማለት ነው። በዛ ደረጃ ቀላል እንዳልሆነ እናቃለን። ስለዚህ እኛ አፒል ያደረግን ያለነው አሁን በዋናነት ይሄ የሰላም ሐሳብ እንዲደርስ እየጠየቅን ያለነው ከመንግስትና ከተቀናቃኝ ኃይሎች በላይ የጉዳዩ ባለቤት ለሆነው ለህዝቡ ነው እያቀረብን ያለነው። ምክንያቱም ዋጋም ይከፍለው ህዝቡ ነው።
በዚህ ጦርነት ልጆቹ የሚማገዱት የሚያልቁት የኢትዮጵያ ህዝብ ነው። በዚህ ጦርነት በሚፈጠረው የኢኮኖሚ ቀውስ የሚደህየው ስራ የሚያጣው የሚበላው የሚያጣው ህዝቡ ነው። ጉዳዩ የማንም ሳይሆን የኢትዮጵያ ህዝብ ነው። የሁሉም ነው ደጀኒ። ከኢትዮጵያ ህዝብም ዚህና ዛም አትለው አይደለም። ሁሉንም ክልል የሚመለከት ሁሉንም ክልል አንዳንዱ ክልል እርግጥ ነው የለየለት ጦርነት ውስጥ ነው። በጦርነቱ ምክንያት ብዙ እልቂት ብዙ የሰብአዊ መብት ጥሰት እየደረሰ ነው። አንዳንዱ ክልል በጣም ተከታታይ የሆነ መቋጫ ያጣ ግጭት አለ። የሰዎች ሞት አለ። የሰብአዊ መብት ጥሰት አፈን አለ። እንደዚህ አንጻራዊ የሆነ ሰላም አላቸው የምትላቸው አካባቢዎች እንኳ ከችግሩ ነፃ ናቸው ማለት አትችልም። ልጆቻቸው በውትድርና እየተመለመሉ እየተያዙ ለጦርነት እየተማገዱ የሁሉም ክልል ማለት ነው። የኢኮኖሚ ቀውሱ ሲመጣ ችግሩ ሲመጣ አንድን ክልል ለይቶ አይደለም፣ የሁሉንም ክልል በጀት ነው የሚመለከተው፣ የሁሉንም ህዝብ ኢኮኖሚ ነው የሚመለከተው። ስለዚህ ኢትዮጵያ ውስጥ ከዚህ ችግር ነፃ ነው፣ ይሄ ችግር አያጠቃውም አይመለከተውም የሚባል ህዝብ የለም። ስለዚህ ይሄ ጥያቄ በዋናነት እየቀረበ ያለው ለህዝቡ ነው። ህዝቡ ጦርነትን ወጥቶ ከመደገፍ ይልቅ የሰላም አማራጭን እንዲደግፍ፣ ይሄን ከደገፈ ደግሞ ምን ጥቅም ሊያገኝ እንደሚችል፣ በልጆቹ ላይ የመጣውን እልቂት በራሱ ላይ የመጣውን እልቂት ሊያስቀር እንደሚችል፣ ሊመጣበት የሚችለውን የኢኮኖሚ ቀውስ ድህነት ሊያስቀር እንደሚችል አውቆ ሰላማዊ የሆነን አጀንዳ ተቀብሎ በመንግስት ላይ ተጽዕኖ እንዲያደርግ ነው፣ በታጣቂ ኃይሎች ላይ ተጽዕኖ እንዲያደርግ ነው ይሄ ሐሳብ እየቀረበ ያለው እንጂ መንግስት በቀላሉ ይቀበላል የሚል እምነት ኖሮና አይደለም። በተለይ ደግሞ እንደ የኤርትራን መንግስት የመሰለ ኃይል ጋራ በትብብር የሚሰራ መንግስት የሰላም አማራጭን በቀላሉ ይቀበላል ብለናና ለምን ያው የታወቀ ነው። እንደ አቶ ኢሳያስ አይነት ሰው ከጦርነት ነው የሚጠቀመው ከሰላም አይደለም። ከጦርነት የሚጠቀም ኃይል ፍላጎቱ ሁልጊዜ ኢትዮጵያ ውስጥ ቀውስ እንዲፈጠር ከዛ ቀውስ ተጠቃሚ መሆን ነው የሚፈልገው እና በቻለው መጠን አገሪቱ ከጦርነት እንዳትወጣ እርስ በርስ እየተዋጋን ሁልጊዜ እንድንዳከም ከዛ በሚገኝ ጥቅም የራሱን የበላይነት አስጠብቆ መቀጠል ነው የሚፈልገው። የዛ ሰለባ ነው የሆነ እና እናውቃለን ማለት ነው። የሻቢያ እጅ በረዘመበት ሁኔታ፣ ቤተ መንግስት በገባበት ሁኔታ፣ ኢትዮጵያ በብዙ የጸጥታ ተቋማች ውስጥ እጃቸውን ባስገቡበት ሁኔታ የሰላም ሀሳብ በቀላሉ ተቀባይነት እንደማያገኝ እናውቃል። ቅድም ያልኩ አስተሳሰብ ህብረተሰብ ውስጥ የፖለቲካ ኤሊት ውስጥ ካልወጣ በስተቀር ይሄ የጠላትነት ስሜት ነው፣ ጥላቻ ነው። ከዛ ወጥተን የጋራ ችግራችንን በጋራ እንፈታለን፣ መገዳደል ማቆም አለብን የሚል ሀሳብ የሚያራምዱ ምሁራን የፖለቲካ ኤሊቶች በሌሉበት ሁኔታ ጥቂት በሆኑ ብርቅ በሆኑበት ሁኔታ ይሄ ሀሳብ በቀላሉ ተቀባይነት ያገኛል ብለን አለ እኛ አፒል እያደረግን ያለ ነው ለህዝቡ። ምናልባት እስኪ እዚህ ላይ ስለ ኢሳያስ ካነሳ ዘንዳ ብዙ ተንታኞች ወይ ደግሞ የፖለቲካ ሰዎች በዚህ ጦርነት አሸናፊም ተሸናፊም አይኖርም፣ ግን አንድ ሰው አሸናፊ የሆነበት ሁኔታ አለ፣ ከዚህ ጦርነት አሸናፊው ኢሳያስ አፈወርቂ ነው የሚሉ ወገኖች አሉ። ምን አስተያየት አለ እዚህ ላይ? እውነት ነው፣ በደንብ ነው የምጋራው። በተለያዩ መድረኮች ስናገር ሰምተኸኝ ይሆናል። ዛሬ ብቻ አይደለም ይህን ጉዳይ እየተናገርኩ ያለሁት፣ ገና በውስጥ ጉዳያችን ጣልቃ መግባት ሲጀምሩ መናገር ሲጀምሩ ከጠቅላይ ሚኒስትሩ ጋር እያደረጉት ያለው ስምምነት በግልጽ እንድናውቀው ሳይፈለግ ሲቀር ሲድበሰበስ ያኔ ነው መናገር የጀመርነው። የህዝብ ለህዝብ ግንኙነት መሆን አለበት፣ መዋቅራዊ ግንኙነት መሆን አለበት፣ ህጋዊ ግንኙነት መሆን አለበት፣ ግልጽነት ሊኖር ይገባል። በህዝብ ጀርማ በጀርባ በድብቅ የሚደረግ ድርድር የኢትዮጵያን ህዝብ ዋጋ ያስከፍላል፣ ወዴት እንደሚወስድንም አናቅም ብለን ግፊት አድርገናል። ተቀባይነት አላገኘንም። የድርድሩ ውጤት ምን እንደሆነ ኋላ ላይ አየነው በግልጽ ጦርነት ነው ኢትዮጵያ ውስጥ ያመጣው። ስለዚህ ይሄ ኃይል ሻቢያ ስልጣን ከያዘ ጊዜ ጀምሮ ሌላ ሙያ የለው። ጦርነትን በመጥመቅ ግጭትን በመጥመቅ ነው ህልውና አለ ብሎ የሚያምሩ። ሌላ ኢኮኖሚ፣ ዲሞክራሲ፣ መልካም አስተዳደር ለህዝቡ ለአገሩ አላመጣም። የኤርትራ ህዝብ ለነፃነት 30 ዓመት ከታገለ በኋላ የኤርትራ ህዝብ እንደ ህዝብ አገር የለሽ እንዲሆን ያደረገ ድርጅት ነው። አገር የለሽ ዴሞክራሲ የሌለው፣ ነፃ ፕሬስ የሌለው፣ ፓርላማ የሌለው፣ ህገ መንግስት የሌለው በአንድ ግለሰብ እንደ ንብረት
እንደ ግል ንብረት አንድ ሀገርና ትውልድ እንዲተዳደር ያደረገ እንዲገዛ ያደረገ ስርዓት ይሄ ስርዓት ከግጭት ነው የሚጠቀመው ከጥላቻ ነው የሚጠቀመው ሌላ ሞያ የለውም ነገር ግን ላለፉት 20 አመታት ዓለም ቀባጥሎበት ከዓለም ተገልሎ almost coma ውስጥ የነበረ ስርዓት الفتى ህይወቱን ሲጠባበቅ የነበረ ስርዓት ይሄ የኢትዮጵያ ጦርነት መጥቶ ነው ነፍስ የዘራበት የኢኮኖሚ አቅሙ እንዲጠናከር በዲፕሎማሲው ምረገድ ህይወት እንዲዘራ እቀባው እንዲነሳለት ያደረገው ይሄ ጦርነት ስለዚህ ከዚህ ጦርነት የተጠቀመው ሻቢያ ነው ማለት ይችላል ለወታደሮቹ አሁን ከፍተኛ የሆነ ክፍያ ያገኘ ነው ኢትዮጵያ ውስጥ ገብቶ ከፍተኛ የሆነ መሳሪያ ንብረት ወርሶ ቀምቶ ዘርፎ ይዞ ሄዷል እዛ ተጠቃሚ ሆኗል ይሄ ቀላል አይደለም ከአረብ ሀገሮች ጋር በጦርነቱ ምክንያት አዲስ ወዳጅነት ፈጥሯል ምናቀውም ማናቀውም ተጠቃሚነት አለው በዛ ሂደት ስለዚህ በኤርትራ ህዝብ ላይ ያለውን አምባገነናዊ እድሜ አራዝሞለታል ይሄ ጦርነት ስለዚህ እንዲቀጥል ይፈልጋል ኢትዮጵያን ማዳከም እርስ በርሳችን ማባላት ማዋጋት ደግሞ ስራው ነው ከጥንት ጀምሮ ሁሉ ጊዜ በኢትዮጵያ ላይ ጦርነት የሚያነሱ ኃይሎችን የፖለቲካ ኃይሎችን ስፖንሰር ያደረገ ያሰለጠነ ምሽግ እየሰጠ ቦታ እየሰጠ ሲያዋጋን የነበረ ኃይል ከዚህ ኃይል ምን ተጠብቃል በነገራችን ላይ ለቲፒኤልኤፍ ያልታመነ ለነ አቶ መለዜናው ያልታመነ ኢሳያስ አፈወርቄ ለማንም ሊታመነች ቲፒኤልኤፍ ለኤርትራ ነጻነት ከሚገባው በላይ ዋጋ ከፈለ ድርጅት እኛም ከምንፈልገው በላይ በኤርትራ ምሽግ ውስጥ ገብቶ የተዋጋ ነው ለሻቢያ ህልውና ለነሱ እንኳን ይሉንታ አልነበረው ከርቷቸዋል ወቅቷቸዋል በዛ ምክንያት ነው የባድመ ጦርነት መጥቶ በብዙ 10 ሺህ የሚቆጠሩ ወጣቶቻችንን ያጣን አሁን ደግሞ ተመልሶ የኢትዮጵያ ወዳጅ ነው ተብሎ በኢትዮጵያ አዛዥ ናዛዥ የሚሆንበት ሁኔታ ነው የተፈጠረው ህይወት ነው የዘራው በአንድ በኩል እኛን ይጎዳል በሌላ በኩል ደግሞ የኤርትራንም ህዝብ ይጎዳል የኤርትራ ህዝብ በዚህ አምባገነን ኃይል የሚቀጥልበት እድሜ ነው የተራዘመው ከነጻነት ከዲሞክራሲ ከመልካም አስተዳደር ከኢኮኖሚ ብልጽግና የኤርትራ ህዝብ የበለጠ ሩቆ እንዲቀጥል ያደረገው ይሄ ጦርነት ይደረግ እና አሳቸው ናቸው ተጠቃሚ ሌላ ተጠቃሚ ያለ አይመስለኝም በዚህ ጦርነት ምናልባት እዚህ ላይ እስኪ ልደቱ እዚህ አካባቢ ላይ ብዙን ጊዜ ትናገራለህ ነገሩንም ትከታተላለህ የኢሳያስ አፈወርቂ በኢትዮጵያ ላይ ያለው ተጨባጭ ፍላጎት ምንድነው ምናልባት ከዚህ የጦር መሳሪያ ከመውሰድ ዝርፊያው ባሻገር ምንድነው ዋና ፍላጎቱ? ሁለተኛው አንዳንድ ወገኖች አሁን ኢትዮጵያ ለአብይ አህመድ መመረጣበትን ሮድ ማፕ የተባለውን እነ ኢሳያስና የግንቦት ሰባት ሰዎች ያዘጋጁት ነው አሁን ሀገሪቷን ያተራመሰ ያለው ብለው መጥቻሉ። ያንተ አስተያየት ምንድነው? ወይ እንግዲህ ይሄ አሁን ሮድ ማፕ የምትለውን እኛ ሰጠነው ብለው ሲያወሩን ሰማለን። እኔ ግን ግልጽ የሆነ ሮድ ማፕ አላይም የትኛው ሮድ ማፕ ምን ጥሩም ባይሆን ጥሩም ቢሆን እኮ አንድ ግልጽ የሚነበብ ምንደግፈው ወይም ምንነቅፈው ወይም መተቸት የምንችለው ሰነድ እኮ ቢኖር ጥሩ ነበር የትኛው ነው ሮድ ማፕ ምንም ሮድ ማፕ የለም ነው የቀረበልን ነገር የለም ማለት ነው አንተ እንዳልከው ግን የግንቦት ሰባት ሰዎች ሮድ ማፑን እኛን እየሰጠነው ሲሉን ሰማለን እንግዲህ አንድ ሮድ ማፕ ካለ እንግዲህ አሁን በትግራይ የተከፈተው ጦርነት ነው እሱን ከሆነ እንደ ሮድ ማፕ የሚያወሩት ለኔ ሮድ ማፕ አይደለም እሱ ምንም አንድ አውዳሚ የሆነ አቅጣጫ ነው ሌላ ለንደን ምናልባት ኤርትራ በነበሩበት ጊዜ የተዘጋጁበት አንድም ሮድ ማፕ ግንቦት 7 እና ያው አርበኞች የሚባለው ከነ አብይ ጋር የተስማሙበት አይነት ይመስላል አው ምን ግልጽነቱ ስለሌለ እኔ አሁን በርግጠኝነት ይሄ ነው ብዬ ልናገራል አልችልም ግን ራሳቸው ወጥተው ሁለት ነገር ተናግረዋል አንደኛ ሮድ ማፑን እኛን እየሰጠነው ብለዋል የዶክተር አብይ መንግስትም ይሄን አላስተባበለም ሁለተኛ ሻቢያንና ወይም ደግሞ አቶ ኢሳያስና ዶክተር አብይን ያገናኘናቸው እኛን ብለዋል ወይና ከዛ በኋላ አገናኝቷቸው እየሰሩት ያለውን ነገር ያያየን ግልጽ የሆነ ዝርዝር የሆነ መረጃ ግን የለኝም ኮሜንት ለማድረግ ይከብደኛል ማለት ነው ዞሮ ዞሮ ግን ሻቢያ ምንድነው ፍላጎቱ የሚለው ነገር ግን ይሄ ደጀኔ ከድሮ ጀምሮ ግልጽ ሻቢያ ፍላጎቱ የነበረው ምንድነው ደካማ የሆነች ኢትዮጵያ ትኖራለች ራሴን በኢንዱስትሪ አበልጽጌ አሳድጌ ሲንጋፖር ሆናለሁ
ስለዚህ ኢትዮጵያንና ኢትዮጵያን ህዝብ የሮማ ተራያል ምንጭ አድርገህ የገበያ ምንጭ አድርገህ ኖራለሁ ነበር ህልሙ ይሄ ነው ይሄ እንደማይሆን ሲያውቅ ወደ ጦርነት ነው የገባው አንዱ ይሄ ነው ሌላው ከፐርሰናል ኤጎ የሚነሳ ነው ፕሬዝዳንት ኢሳያስ ኤርትራ አንሳቸዋለች በጣም ከኤጓቸው ጋር ማትመጥን ሆናለች ስለዚህ በዚህ በአፍሪካ ቀንድ ተጽዕኖ ፈጣሪ መሆን ይፈልጋል ለዛ ነው ምንም ደንበር እንኳን የማይዋሰኗቸው አካባቢዎች ኬንያ ድረስ ሶማሌ ድረስ ደቡብ ሱዳን ድረስ ሄደው እጃቸውን አርዝመው you know ችግር ሲፈጥሩ ምናየው ያለ ምክንያት አይደለም በአካባቢው ተጽዕኖ ፈጣሪ መሆን ህልም አላቸው ያን ህልማቸውን ለማሳካት ነው ኢትዮጵያ ውስጥ አሁን እየገቡ ያሉት ጥሩ ከማስመራ በነበርኩበት ጊዜ አንድ ሌተናል ኮሎኔል ንዋቱ የሚባል የኢሳያስ አማካሪ የተናገረውን ነበር አሁን የተናገርከውና የተዳከመች ኢትዮጵያ ማዕከላዊ መንግስቱ የተዳከመ እንዲሆን ከኤርትራ ጋር ኢኮኖሚያዊ ትስስር ያለው መንግስት እንድመሰረት ነው ፍላጎታችን ብሎ ነበር ለረጅ ብዙ ጊዜ ሆነታል የተናገረውና እስኪ እሱን ዛውነተውና በተለይ በዚህ ጦርነት ላይ አንተ ከአማራ ክልል ነው እንግዲህ አቶ ልደቱ ከሌሎች የአማራ ክልል ወይ ደግሞ እዛ ሀገር አካባቢ ተወላጅ ኤሊቶች የመለየት ሁኔታ ይታያል እና እስኪ በሰከነ አእምሮ ስንገመግመው ይህ ጦርነት በተለይ በህዝቦች መካከል መቃቃር እንደፈጠረ ከዚህ በፊት ስትናገር ነበር ይሄ ጦርነት ለአማራና ለትግራይ ህዝቦች ምንድን ነው ያተረፈው የሚያተርፈውስ ምንድን ነው በወደፊትስ በሁለቱ ህዝቦች መካከል ያለውን ግንኙነት በምን መልኩ ነው ምጎዳው ብለ ተገመገማለ አጠር አድርገን ወል እንግዲህ በታሪካችን ኢትዮጵያ ውስጥ ማለት ነው በአጠቃላይ የህዝብ ለህዝብ ጦርነት ነበር ማለት አይቻልም ኦኬ በተለያዩ የኢኮኖሚ ጥቅሞች አነስተኛ ቅራኔዎች ግጭቶች ይኖራሉ ግን ህዝብ ለህዝብ ጦርነት ያካሄደበት ታሪክ ሂደት ኢትዮጵያ ውስጥ የለም። ኦሮሞና አማራ የሚባል ህዝብ በታሪክ ተዋግቶ አያውቅም። አማራና ትግራይ የሚባል ህዝብ በታሪክ ጎራ ለይቶ ተዋግቶ አያውቅም። አሁን ግን የትግራይና የአማራ ህዝብ ጎራ ለይተው you know የእርስ በርስ ጦርነት እንዲያካሄዱ ነው እየተሞከረ ያለው። በተወሰነ ደረጃም ተሳክቷል። ህዝባዊ ሆኗል አሁን። ይሄ በታሪካችን አዲስ ነገር ነው። እጅግ አደገኛ ነገር ነው። ሀገር የሚያፈርስ ነገር ነው። ደጀኔ አደጋው ገና ወደፊት መጥቶ የምናየውም አይደለም ኦሬዲ ያየነው አሁን ዴፋክቶ ኢትዮጵያ የሚባልና ትግራይ የሚባል ሁለት ሀገር ተፈጠሩ ማዕከላዊ መንግስቱ አሁን በትግራይ ቁጥጥር የለውም ወይም ደግሞ የትግራይ ህዝብና መንግስት በማዕከላዊ መንግስት ውክልና የለውም ዴፋክቶ ሁለት መንግስት ሁለት ሀገር ተፈጥሯል ማለት ያገር መፍረስ ነው ግን ቁም ነገሩ ምንድነው ጉዳዩ የትግራይና የአማራ ህዝብን ተደርጎ መታየት የለበት የመላው ኢትዮጵያ ህዝብ ችግር ነው ሁሉንም ይመለከታል ቀደም እንዳልኩ አሁን ሁለቱ አካባቢዎች አማራ ክልልና ኤርትራ ማን ነው ትግራይ በሚካሄደው ጦርነት የመላው ኢትዮጵያ ህዝብ ተሳታፊ ነው በኢኮኖሚ ተሳታፊ ነው በውትድርና ተሳታፊ ነው በስሜት በኢሞሽን ተሳታፊ ነው እና ነገሩን የሁለት ክልሎች ብቻ ማድርገን አንየው ማለት ነው ሁለተኛ እዛ ውጊያ ተካሂዶ አንደኛው ምናልባት አሸናፊ ሆኖ ጦርነቱ ቢቆም እዛ ላይ ይቆማል ማለት አይደል ነገ ደግሞ ሌላ ግጭት ይፈጠራል ግጭት የሚፈጠር አይምሮስ ካለ ድረስ ግጭቱ አይቆም ይቀጥላል ስለዚህ ሄዶ ሄዶ ምንድነው የሚያመጣው አገራዊ ህልውናን ያፈርሳል ይበታተናል ወደ ለየለት የእርስ በርስ ጦርነት ውስጥ ገብተን እንደ ሶማሌ መንግስት የለሽ ሁኔታ ውስጥ የምንገባበት ሁኔታ ይፈጠራል ይሄ ነው ችግሩና ጣጣው በጣም ከባድ ነው ምንም የተጠቀመው ነገር የለም ከዚህ ጦርነት አሁን ምን ተጠቀመ በትለኝ የትግራይ ህዝብ ምን ተጠቀመ የአማራ ህዝብ የአፋር ህዝብ ምን ተጠቀመ የኦሮሞ ህዝብ ምን ተጠቀመ አሁን እነዚህ አራት ክልሎች በከፍተኛ ደረጃ ጦርነቱ የለበለባቸው አካባቢዎች ናቸው ምን ተጠቀመ የህግ የበላይነት ሰፈነ በእነዚህ ክልሎች የለም ስርዓት አልበኝነት ነው የሰፈነ የህግ የበላይነት አይደለም ሰላም መጣ የለም በእያንዳንዱ ቀን ጦርነት ነው ግጭት ነው ሰዎች ከቦታ ቦታ በሰላም የሚንቀሳቀሱበት ሁኔታ የለም በሽዎች አይደለም በአስር ሽዎች በየቀኑ የሚሞትበት ጦርነት ነው እየተካሄደ ምን ዲሞክራሲን አመጣ ይሄ ጦርነት የለም እስርን አፈናን ያመጣ የሀገር አንድነትን አጠናከረ ነው የበለጠ የለያየን ደጀኔ አሁን ያየን ሁሉም ኤሊት የራሴ ለሚለው
ብሔር ብቻ የሚጮህበት ሁኔታ የጋራ የሚባል የሚያግባባ የሚያስማማ ነገር ያጣንበት ሁኔታ ነው ያለው። እንደ አገር አይምሯችን ውስጥ የፈረሰበት ሁኔታ ነው ያለው። የጋራ ማንነት ያጣንበት ሁኔታ ነው ያለው። ምንም አንዳችን ለሌላችን ማንቆረቆር የኔ ለምንለው ህብረተሰብ አካባቢ ብቻ የምናለቅስ መርጠን የምናለቅስ ነው ይሆን። ይሄ ችግር የሁሉም ኤሊት ችግር ነው። የኦሮሞ ኤሊት ችግር ነው። የአማራው ኤሊት ችግር ነው። የትግራይ ኤሊት ችግር ነው። የሌላውም ችግር ነው። እርግጥ ነው የሶስቱ ኤሊት በኢትዮጵያ በጣም ዶሚናንት የሆነ ስለሆነ ጎልቶ ይታያል። እውነቱን ለመናገር ችግሩም ለሌሎቹም አካባቢዎች እየተረፈ ነው። ሌላው ህብረተሰብ እኮ እንደሌለም ተረስቷል አይደለ? ፖለቲካው በእነዚህ ሶስት የፖለቲካ ኤሊቶች መሀል ነው ፍጭቱ የሚታይ። እዳው ግን መከራው ግን ለሁሉም ኢትዮጵያዊ የሚደርስ ለሁሉም ህዝብ የሚደርስ ነው። ስለዚህ ይሄ ችግር የሁላችን ነው ብለን ነው መነሳት ያለብን። አንድ ቦታ ላይ ግጭት ሲኖር፣ አንድ ቦታ ላይ ሰብአዊ ቀውስ ሲኖር፣ ዜጎች ሲገደሉ የሁላችንም ችግር ነው ብለን መጮህ መቻል አለብን። የአማራ ኤሊት ትግራይ ውስጥ የሰብአዊ መብት ጥሰት ሲፈጠር፣ ኦሮሚያ ውስጥ የሰብአዊ መብት ጥሰት ሲፈጠር በራሴ ህዝብ ነው የተፈጠረው ብሎ መጮህ አለብን። የኦሮሞ ኤሊት በአማራ ህዝብ ላይ ግፍ መከራ ሲፈጸም፣ በትግራይ ላይ ሲፈጸም የጋራ ችግሬ ነው የኔም ችግር ነው ብሎ መጮህ አለበት። የትግራይ ኤሊት አፋር ላይ አማራ ላይ ኦሮሞ ላይ ተመሳሳይ ነገር ሲፈጠር የኔ ችግር ነው ብሎ መጮህ አለበት። ሁላችንም መርጠን የምናለቅስ ከሆነ፣ ሁላችንም በራሳችን ላይ ብቻ ችግሮች ሲደርሱ የምንጮህ ከሆነ ግን አገራዊ ማን የጋራ ጉዳይ ይጠፋል። ሁላችንም በተናጠል ተጠቂ ነው ምንሆ አንተርፍ። ስለዚህ ሌላው የሚያደርገው ጩኸት ዞሮ ዞሮ ለራሳችንም የምናደርገው ጩኸት ነው። በተለይ አሁን ጦርነቱ እንግዲህ በድንበር አካባቢዎች በሚካሄድበት ጊዜ ኖርማል ግንኙነት የነበራቸው የአማራ ህዝቦችና የአማራ ህዝብና በትግራይ ህዝብ መካከል ቁርሾ ጥሎ ነው የሚያልፈው። ይሄ ለህዝቦች የወደፊት የእርስ በርስ ግንኙነት መጥፎ አጋጣሚ ነው የሚሉ ወገኖች አሉ። እንደገና ደግሞ አሁን በዚህኛውም ሳያበቃ አሁን የአብን ባለስልጣናት ወይ ደግሞ መሪዎች ያወጡትን መግለጫ አሁን ትላንት እንደዚህ ሰሞኑን አይቻልም። በተመሳሳይ መልኩ እነ መተከልን ወደ አማራ ክልል ለመመለስ እዛ አካባቢም መያዝ አለብን የሚል ነገር አለ እና ይሄንን ስታይ ጦርነቱ እንደዚህ ምሰፋ ከሆነ ለመሆኑ ኢትዮጵያ ወዴት እያመራች ነው ብለህ ትገመግማለህ? በተለይ እናንተ አሁን ያቀረባችሁት የሰላም አማራጭ ሀሳብ ተቀባይነትስ ካላገኘ፣ የሌላውም ተቀባይነት ካላገኘም ኢትዮጵያ ወዴት እያመራች ነው? እንግዲህ ብዙ ሰዎች ልንጠቅስ እንችላለን፣ በምሳሌ ማለት ነው። የአማራ ኤሊትም፣ የትግራይ ኤሊትም፣ የኦሮሞ ኤሊትም፣ ከሌላውም ኤሊት አንዱ ማመን ያለብን ሁላችንም የችግሩ አካል ነን። ይህን ብለን ግን ማቆም የለብንም። ሁላችንም የችግሩ አካል ስለሆን ሁላችንም ደግሞ የመፍትሄው አካል ነን ብለን ማመን አለብን። አሁን ትግራይ አካባቢ፣ የአማራ አካባቢ የሚደረገው ጦርነት የሁለት ብሔሮች ወይም ህዝቦች ችግር ተደርጎ መታየት የለበትም። የመላው ኢትዮጵያ ህዝብ ችግር ተደርጎ መታየት አለበት። አንድ አገር ሆነን እስካለን ድረስ የሁላችንም ችግሩ ደጀኔ፣ ይሄ ቀውስ እኮ ሲፈጠር ይሄ ቀውስ ለሪጅኑ ለአፍሪካ ቀንድ ይተርፈዋል ተብሎ እኮ ነው አደለ ስጋት የተፈጠረው ከኢትዮጵያም አልፎ ከዛም አልፎ እኮ የአውሮፓ አሜሪካ እኮ ኢትዮጵያ ውስጥ የሚደረገው ጦርነት ለእኛም ዳፋው ይተርፈናል ብለው ነው እኮ በዚህ ጉዳይ ላይ አሁን ሲጮሁ ምንሰማ። አንዳንዱ ሰው ግን ኢትዮጵያ ውስጥ ሆኖ ችግሩ እኔን አይመለከትም ብሎ ነው የሚያስበው፣ የእኔ ችግር አይደለም ብሎ ነው የሚያስበው። እዚህ አሜሪካ አውሮፓ ያሉ መንግስታት ችግሩ ከአህጉሩም አልፎ እኛን ይመለከታል፣ ለእኛም ዳፋው ይተርፋል፣ በስደተኞች ጉዳይ፣ በቴሮሪዝም ጉዳይ፣ የተለያዩ ኢኮኖሚያዊ ጉዳዮች ችግሩ ለእኛም ይተርፈናል ብለው ሲጨነቁ፣ ኢትዮጵያ ውስጥ ያለን አካሎች ግን ራሳችን ጓሯችን ደጃችን እስካልመጣ ድረስ የኛ ችግር ነው ብለን አናምን። ትልቁ ድክመታችን። ስለዚህ መጀመሪያ ችግሩ የጋራ መሆኑን አምነን መቀበል አለብን። ለሁላችንም ሁላችን መጮህ አለብን። እየመረጥን አይደለም መሆን ያለብን። ይሄ ድክመት ደግሞ አንድ አካባቢ ብቻ አይደለም ያለ፣ ሁሉም አካባቢ ነው ያለ፣ የሁሉም ብሔር ኤሊት ላይ ያለ ችግር ነው እውነቱን ለመናገር። ስለዚህ ይህን ችግር ተገንዝበን ችግሩ የጋራ ነው፣ የጋራ መፍትሄ ሊፈለግለት ይገባል ብለን ማመን አለብን። ከዛ ውጭ ይሄ አሁን የያዝነው አቅጣጫ የሚያዋጣ አይደለም። ይችን ሀገር አሁን በእኔ እምነት ጣታችን በአንድ በሌላ መልኩ ልንቀስር እንችላለን በአንጻራዊነት፣
ግን ተባብረን ነው ያፈረስናት ያለው። ማፍረስ በሁለት መልኩ ሊገለጽ ይችላል። አፍራሽ ድርጊት በመፈጸም ሀገር ልታፈርስ ትችላለህ። አፍራሾች ሲኖሩ ደግሞ እንዳያፈርሱ ባለመከላከል፣ ባለመጮህ፣ ባለመታገል፣ በዝምታ ደግሞ የሀገር ማፍረስ ተባባሪ ልትሆን ትችላለህ። ስለዚህ በማድረግም ባለማድረግም ይችን ሀገር ተባብረን ነው ያፈረስናት ያለው። ችግሩ የጋራ ነው። ተጠያቂነቱ የጋራ ነው። ይሄን ብለን ስናምን ነው መፍትሄውም የጋራ ነው። ያንድ አካል ብቻ ሊሆን አይችልም። የጋራችን ነው መሆን ያለበት የሚለው ሊያሳምንን የሚገባው። ስለዚህ በዚህ ከቀጠል ምንም የጥርጥር የለኝም። ኦሬዲ በደንብ ታይቷል። አሁን በመፍረስ ሂደት ውስጥ ነው ያለው። በመለያየት ሂደት ውስጥ ነው ያለው። ከፍተኛ ቀውስ ውስጥ ነው ያለው። ጥልቅ የሆነ ቀውስ ውስጥ ነው ያለው። ስለዚህ የዚህች ሀገር ዕጣ ፈንታ ከመኖር ወደ አለመኖር እየተሸጋገረ ይሄን ተገንዝበን በአስቸኳይ ጉዳዩ ከዚህ በላይ ከቁጥጥራችን ውጭ ሊመለስ በማይችልበት ሁኔታ ከቁጥጥሩ ውጭ ከመሆኑ በፊት ቁጭ ብለን መነጋገር አለብን፣ መወያየት አለብን። አገሩን እናትርፈው በሚል ስሜት በፍጥነት መንቀሳቀስ መቻል አለብን። አለበለዚያ በሌሎች ሀገሮች ያየነው ሁኔታ እኛም ሀገር ይመጣል። ኢትዮጵያ ሊቢያ የማትሆንበት፣ ሶሪያ የማትሆንበት፣ የመን የማትሆንበት፣ ሶማሌ የማትሆንበት ምንም ምክንያት የለም። ብዙ አገሮች የታዩ ምልክቶች ኢትዮጵያ ውስጥ ከበቂ በላይ ታይተዋል። የመፍረስ ፌልድ ስቴት የመሆን ፌልድ ስቴት ከሆን ቆይተን ጭራሽ ስቴትለስ የመሆን የመፍረስ አደጋ ኢትዮጵያ ውስጥ በደንብ ነው ያለው። ገና ወደፊት የሚጠበቅ ሳይሆን እየሆነ ያለ ነው፣ እያየነው ነው በአይናችን በብረቱ ካልካድ በስተቀር ያለውን ሪያሊቲ። ስለዚህ ይቺ ሀገር በጣም እጅግ ከፍተኛ የሆነ አደጋ ውስጥ ነው፣ የህልውና አደጋ ውስጥ ነው። ስለዚህ አሁን ሌላ አማራጭ የለም። ይሄ የግል ጥላቻችንን የግል ኤጎ ወደ ጎን ትተን ኦኬ፣ የወደፊት ዕጣ ፈንታችን በጋራ ነው የሚወሰነው ብለን አንድ ሀገር ነው ያለን አብረን እስካለን ድረስ የፖለቲካ ችግራችንን በሰላማዊ መንገድ መፍታት አቅቶን በጠመንጃ ተላልቀን ማለቅ የለብን። እየተላለቀ አገር ደግሞ ያለ ህዝብ ትርጉም እኮ የለውም። ደጀኔ ህዝብ ካለቀ ከሞተ፣ አገር የሚወለድ የሚረከበው ትውልድ በጦርነት ከሞተ፣ በረሃብ ከሞተ፣ ለማን ነው የምንታገር? ማን ነው ይሄን አገር የሚረከበው? ማን ነው ይሄን አገር የሚኖርበት? አገር እኮ ወንዝና ተራራ አይደለም፣ ህዝብ እኮ ነው አገር። አሁን ብርቅ የሆነብን እከሌ የሚባለውን ከተማ እከሌ የሚባለው አማጺ ተቆጣጠረ፣ እከሌ አስለቀቀ፣ በስንት የሰው ህይወት ያ እንደሚፈጸም ግን እንረሳዋለን። የድል ዜና እከሌ የሚባለውን ቦታ ተቆጣጠርኩ የሚል ዜና ነው ትልቅ ጉዳይ ተደርጎ የሚታየው። በሺዎች ያን አካባቢ ለማስለቀቅ በሚደረግ ጦርነት የሚረግፈው የዜጎች ህይወት ግን ተረስቷል። ሰው ረግሷል። ሰው ነው ግን ትልቁ ነገር። ለሰው ስንል ነው መታገል ያለብን መኖር ያለብን። ስለዚህ ይሄን ተገንዝበን ሁላችንም መረባረብ መቻል አለብን። ሌላው ሁሉ ቀጥሎ የሚመጣ ጥያቄ ከመለስተኛ ቅራኔዎች አለመግባባቶች ጀምሮ ማንኛውም የፖለቲካ ጥያቄ እስከ መገንጠል የሚለውም ጥያቄ ጭምር በጠረጴዛ ዙሪያ የማይፈታበት ምክንያት የለም። ምንም ታቡ የሚባል ጥያቄ መኖር የለበትም። እንወያይ፣ እንደራደር። መተላለቅ የለብንም። ወደ መለያየትም እኮ ካለብን ተፋጭተን እኮ ተጨራርሰን እኮ አይደለም መለያየት ያለብን። ከተጨረስን ተለያይተንም እኮ መቀጠል አንችልም፣ መኖር አንችልም። ስለዚህ መለያየት የማይቀር ዕጣ ፈንታችንም ከሆነ ሳንጨራረስ እንዴት ነው መለያየት የምንችለው? ለዚህም መነጋገር ያስፈልጋል፣ መወያየት ያስፈልጋል። እና ይሄን ታሳቢ ማድረግ አለብን ብዬ አምናለሁ። ምናልባት አቶ ልደቱ አንተም እንደምትለው ለዛ ሀገር አስባለሁ እንደምትል በተለይ አብይ አህመድ ለኢትዮጵያ ከኔ በላይ አሳቢም የለም፣ ህይወታችን እንሰጣለን እንጂ ኢትዮጵያ አትፈርስም፣ ኢትዮጵያ እኛ እንፈርሳለን እንጂ ኢትዮጵያ አትፈርስም፣ እንደው ተከተሉኝ ብሎ እስከ ወደ ጦር ግንባርም እዘምታለሁ እስከ ማለት ነው የደረሰው። እስኪ በአንተ ግምገማ እምነት አብይ አህመድ እንደዚህ የሚሆነው ወይ ደግሞ በእርግጥ የሚወደው እምሳሳለት ለስልጣኑ ነው ወይስ ለኢትዮጵያ ነው? ይህን ደግሜ ደጋግሜ ተናግሬዋለሁ። አሁን ብዙ ሰዎች ዶክተር አብይን እንደ ኦሮሞ ብሔርተኛ ያዩዋቸዋል፣ ለኦሮሞ ጥቅም ነው የሚሰሩት ምናምን ይላሉ። እኔ በዚህ አልስማማም። አንዳንዶች ደግሞ ከዚህ በተጻራሪ የኢትዮጵያ ብሔርተኛ ናቸው፣
አሃዳዊ ስርዓት ኢትዮጵያ ውስጥ እንዲመጣ ነው የሚሰሩት ይላሉ። እኔ በዚህ አልስማም። ምንም አጀንዳ የላቸውም። ዋናው አጀንዳቸው ስልጣናቸው። ብሔርተኝነት አላቸው ከተባለ የእሳቸው ብሔርተኝነት ለፖለቲካ ስልጣናቸው ብቻ ነው። ለፖለቲካ ስልጣናቸው ከጠቀማቸው ይበጀኛል ካሉ ከየትኛውም አካል ጋር አብረው ይቆማሉ። ከሻቢያ ጋር የቆመ ኃይል ከማንም አካል ጋር ይቆማል። አጀንዳ የኢትዮጵያን ችግር ከሻቢያ ጋር ቆሜ እፈታለሁ የሚል ኃይል እምታገለው ለስልጣኔ ሳይሆን ለሀገር ነው ለህዝብ ነው ብሎ ማንንም ሊያሳምነኝ አይችልም። ማንንም ሊያሳምነኝ አይችልም። ለሳቸው ትልቁ ቁም ነገር ስልጣን ንግስና ነው። የኢትዮጵያ ህዝብ ጉዳይ አይደለም። የማንኛውም ህዝብ ጉዳይ አይደለም። ይሄን ደጋግሜ ተናግሬያለሁ። ስለዚህ በሳቸውም ከዚህ በኋላ የሚፈታ ችግር የለንም። እሳቸው በስልጣን ላይ እስካሉ ድረስ ከቀውስ ወደ ቀውስ ነው የምንሸጋገረው። ይሄን ዛሬ አይደለም መናገር የጀመርነው፣ ከሶስት ዓመት ጀምሮ ነው። በተግባርም እየሆነ ያለው ይሄ ነው። ኢትዮጵያ አትፈርስም። ምን ማለት ነው? እየፈረሰች እኮ ነው። ዶክተር አብይ ወደ ስልጣን ከመጡ በኋላ እኮ ቅድም እንዳልኩ ሁለት ዲፋክቶ አገር ተፈጥሯል። ትግራይ ሌላ አገር ነው፣ አሁን ኢትዮጵያ ሌላ አገር ነው። የእሳቸው መንግስት አሁን ትግራይን ተቆጣጥሮ ያስተዳድራል? አያስተዳድርም። የትግራይ ህዝብ አሁን ተገቢ ውክልና በማዕከላዊ መንግስት አለው? የለም። እሳቸው ወደ ስልጣን ከመጡ በኋላ እኮ ኢትዮጵያ በታሪኳ በሁለት መንግስታት እኮ ተወራለች፣ በኤርትራ መንግስትና በሱዳን መንግስት። ሉዓላዊነቷ ተደፍሯል። አይደለም ቀርቶ ተዋግቶ ሉዓላዊነቱን ማስከበር ስለመደፈሩ እንኳን አይወራም፣ አይወራም። የህዝቡ አንድነት ከመቼውም በላይ ተዳክሟል። ከመቼውም በላይ ተለያይተናል። ከመቼውም በላይ ጥላቻ ውስጥ ገብተናል፣ ፍርሃት ውስጥ ገብተናል። አብዛኛዎቹ ደጋፊዎቻቸው እኔ አሸጋግራችኋለሁ ያሉትን ቃል ተማምነው ነበር መጀመሪያ ያደገፏቸው አይደል? ከምን ወደ ምን አሸጋገሩ? ይህን ቆም ብሎ ማሰብ እንዴት ያቀታል? ከምን ወደ ምን አሸጋገሩ? ሰላም አመጡልን፣ ዲሞክራሲ አመጡልን፣ ኢኮኖሚ ብልጽግና አመጡልን፣ አንድነት አመጡልን፣ ፍቅር አነገሱ፣ ሉዓላዊነት አስከበሩ፣ ምን አመጡልን? ከምን ወደ ምን ያሸጋገሩ? ካለፈው የተሻለ ስርዓት ካላመጡልን ለምንድን ነው የምንፈልጋቸው? እሳቸው ራሳቸውን የገቡት ቃል እኮ ነው አሸጋግራችኋሉ ብለው። በአንድ ግለሰብ በአንድ መንግስት የሚደረግ ሽግግር እንደሌለ እናውቃለን። ግን ደግመው ደጋግመው እኔ አሸጋግራችኋለሁ ብለው ቃል ገብተዋል። ቢያንስ ደጋፊዎቻቸው በዚህ ቃላቸው ሊይዟቸው ይገባል። የት ያለ ያሸጋገርከኝ? የተሻለ ሰላም አመጣህልኝ? የተሻለ ኢኮኖሚያዊ ብልጽግና አመጣህልኝ? የተሻለ አገራዊ አንድነት ፈጠርኩ? የተሻለ ዲሞክራሲ መብት አመጣ ሆይ? መልካም አስተዳደር አመጣ ሆይ? የት ነው ለውጡ? ኦዲት ማድረግ አለበት፣ መጠየቅ አለበት። ስለዚህ እሳቸው ለስልጣናቸው ብቻ ነው። ከዚህ ቀደም ሲል አንድ ወረቀት ጽፌ ነበረ ታስታውሳለህ፣ በኢትዮጵያ አዲስ ዓመት እና ከዚህ በኋላ በዶክተር አብይ እየተባባሰ የሚሄድ እንጂ የሚፈታ ችግር የለም። ዶክተር አብይ ከአሁን በኋላ የችግራችን መፍትሄ ሳይሆኑ የብሔራዊ ደህንነታችን ስጋት ናቸው። ከቀውስ ወደ ቀውስ ነው የሚያሸጋግሩን። በተግባርም እያየን ያለ ነው። ይሄ እንግዲህ ኢትዮጵያ ታሸንፋለች ይላል አብይ አብዛኛውን ጊዜ እና በዚህ አጋጣሚ አሁን ብሔራዊ ደህንነት ስጋት ነው እያልክ ነው። እንደ አጋጣሚውን አግኝተ ምሰማ ከሆነ እንደው አጋጣሚውን ብታገኝ እና ፊት ለፊት ብታገኘው አብይ አህመድን ምን ትመክረዋለህ? ምን ትለዋለህ? ያው ሁልጊዜ በነገርህ ላይ ሶስት ጊዜ እንደዚህ በአካል ተገናኝተናል፣ ብቻችን ተወያይተናል እና እድሉም ነበረኝ። አብዛኛውን የምልህን ነገር በግልጽ ተናግሬያለሁ። የያዙት አቅጣጫ ትክክል እንዳልሆነ፣ በያዙት አቅጣጫ የሚቀጥሉ ከሆነ የተጀመረው የለውጥ ሂደት እንደሚከሽፍ፣ የትም እንደማይደርስ፣ ከዚያ ወጥተው ጀኒውሊ በሀቅ ብሔራዊ መግባባት እንዲፈጠር፣ ብሔራዊ ምክክር እንዲኖር፣ ድርድር እንዲኖር፣ ሁሉን አቀፍ የሆነ አሳታፊ የሆነ የፖለቲካ ሂደት እንዲጀመር አቅሜና ሁኔታው በፈቀደ መጠን ጥያቄ አቅርቤያለሁ። እውነቱን ልንገርህ ደጀኔ፣ የማንንም ሀሳብ የሚቀበሉ ሰው አይደለም። አሁን ብዙ ሰዎች እነከሌ እየመከሯቸው እነከሌ ተጽዕኖ እያደረጉባቸው ይላሉ። ዶክተር አብይ የማንንም ሀሳብ አይቀበሉ። ራሳቸውን እንደ ዲቫይን የሆነ ሚሽን እንዳለው ሰው ነው የሚቆጥሩት። ሁሉን ነገር አውቆ እንደጨረሰ ሰው ነው የሚቆጥሩት። የማንንም ሀሳብ አይቀበሉ። አሁን ባለው ተጨባጭ ሁኔታ ከጦርነቱ ጋር በተያያዘ ሁለቱም ጉዳዩ የህልውና ስለሆነባቸው ሊደማመጡ ይችላሉ። አቶ ኢሳያስና ዶክተር አብይ አንዳቸው በሌላው ላይ ተጽዕኖ ሊያደርጉ ይችላሉ። በተለይ አቶ ኢሳያስ በዶክተር አብይ ላይ ተጽዕኖ ሊያደርጉ ይችላሉ። ከዛ ውጭ ግን ማንም ተጽዕኖ ሊያደርግባቸው አይችልም።
ስለዚህ እኔ ልላቸው የምችለው ቀደም ሲል ከርሶ በፊት ከነበሩት መሪዎች ይማሩ ተመሳሳይ ታሪክ አይድገም ከራሰዎት ስልጣን በላይ ለሀገርና ለህዝብ ታሪክ ይሱ ሲቻል ወደ ትክክለኛው አቅጣጫ ያስገቡን ወደዛ ማቅጣጫ አስገባት ካልቻለ ደግሞ ስልጣን ይልቀቁ ርስት አይደለም ይልቀቁ አልቻልኩ ማለት እኮ ይቻላል ህይወት አለ እኮ ይቀጥላል እኮ ከቤተ መንግስት ውጪ ህይወት አለ ነጋዴ ሆኖ መኖር ይቻላል አስተማሪ ሆኖ መኖር ይቻላል ተሰዶ መኖር ይቻላል ለግል ስልጣን ሲባል ግን አገርን ማጥፋት ማውደም ትክክል አይደለም ስለዚህ ይሄ አገር መፍረስ ጉዳይ ወደፊት ሲሆን ምን ያው አይደለም ኦሬዲ አሁን እየሆነ ነው በመፍረስ ሂደት ላይ ነን ደጀኔ ወደፊት ምን ተጠብቀው ነገር እስኪ በመጨረሻም ወደ ሰነዳችሁ እንመለስና የሰላም አማራጭ ሐሳብ በቀረበው ሰነድ ላይ ማለት ነው የኢትዮጵያ ህልውና ተቆርቋሪዎች ስብስብ ያቀረበው የሰላም አማራጭ ሐሳብ በዚህ አጋጣሚ አቶ ልደቱ አያሌው ይሄ ቀረኝ የምትለው ነገር ካለ በአጠቃላይ ስለ ሰነዱም ወይ ደግሞ ስለ ሰላም አማራጭ ሐሳቡ ለህዝቡ የምትለው ነገር ካለ በመጨረሻ ቅድም እንዳልኩት እንግዲህ አንድ ነገር ለማለት ነው አብዛኛው ነገር አንስተናል ይሄ እኛ ያቀረብነው ሐሳብ እንዲሁ የተዋጣለት ሐሳብ ነው ማለት አይደለም መነሻ ሐሳብ ዝም ብለን ስለ ሽግግር ከመናወራ ስለ ብሔራዊ መግባባት ስለ ተኩስ ማቆም ከመናወራ በተግባር በተጨባጭ ይቻላል ወይ የሚለውን ህዝቡ እንዲያይና አቋም እንዲወስድ ከዚህ ጦርነት ወጣ ችግሩን በሰላማዊ መንገድ በፖለቲካ መፍታት የምንችልበት ሌላ መንገድ አለ ሌላ አማራጭ አለ አትራፊ የምንሆንበት ሁላችንም አሸናፊ የምንሆንበት ብሎ ራሱን አሳምኖ በመንግስት ላይ በታጣቂ ኃይሎች ላይ ግፊት እንዲያደርግ ጫና እንዲፈጥር ነው ህዝቡ ይሄን ያቀርብ ያለውና ህዝቡ ይሄን ሐሳብ እንዲያየው እንዲረዳው የፖለቲካ ኤሊቱ ደግሞ መወያያ እንዲያደርገው የኛ ሐሳብ መነሻ ነው እንጂ መጨረሻ አይደለም ስተት ካለ መታረም ይችላል የተጓደለ ነገር ካለ መሟላት ይችላል ያለ አግባብ የገባ ነገር ካለ መውጣት ይችላል ስለዚህ የሁላችንም ሐሳብ አዋጥተን ወደዛ አቅጣጫ አገሩን እንድንገፋው ነው ስርዓቱን እንድንገፋው እና ሁላችንም ሐሳብ እናዋጣ ትኩረት ሰጥተን በሰላም ጉዳይ ብንወያይ እነቱን ልንገራ አይደል አሁን ጦርነትን በሚዘምረው ጦርነትን የሚደግፈውን ህዝብ ስታይ ነው በጦርነት ላይ የሚጠፋውን ጉልበት አቅም ስታይ የዛን አንድ አስረኛ ለሰላም ብንጥር ብዙ መንገድ እንጓዝ ነበር ብዙ ችግራችንን እንፈታ ነበር ስለዚህ ከዚህ የጦርነት አባዜ የጦርነት ስካር እንውጣ ማንንም አይጠቅምም ራሳችን ነው የሚጎዳው አገር አልባ ያደርገናል አሁን ስለ ዲሞክራሲ ስለ እኩልነት ስለ ሀብት ይሆናል የምንጨነቀው ይሄ ሂደት ከቀጠለ ግን ፓስፖርት የሚሰጠን አገርም እናጣለን ዜግነት አለን ብለን ምናወራበት አገርም እናጣለን አገር አይኖርም ተጸጽተን ችግራችን ቁጭ ብለን ተወያይተን እንኳን ከዛ በኋላ መፍታት የምንችልበት እድል አይኖርም አገሩ ከጃችን ሳይወጣ ነው ችግሩን ለመፍታት እድል የሚኖረው ስለዚህ እስቲ ሰከን ብለን የጋራ ጉዳይን አስቀድመን የጋራ ጉዳይ ሲባል ደግሞ በማሸነፍና በመሸነፍ ሳይሆን በመቻቻል ዊን ዊን በሆነ ሁኔታ ሰጥቶ በመቀበል ሁላችንም የምንጠቀምበት ሁላችንም በአንጻራዊነት አሸናፊ የምንሆንበት እድል አለ ብለን ያን ማድረግ ነው እንደ ህዝብ አዋቂ ሊያስብለን የሚችል አርቆ አሳቢ ሊያስብለን የሚችል ከዛ ውጪ ዝም ብለን ብንኮፈስ ጥቅም ዋጋ የለም እና አገራችንን እያፈረስን እንደ ታላቅ ህዝብ እንደ አስተዋይ እንደ አርቆ አሳቢ እንደ ታሪክ ያለው ህዝብ ብናዋራ ዋጋ የለም ተረተረ ስለዚህ ይሄን ያቀረብን ያለ ነው ገዢዎቹ ይቀበሉታል ብለን አይደለም ገዢዎቹ ከስልጣናቸው ውጪ ለህዝብ ለሀገር ጉዳይ ደንታ እንደሌላቸው ደጋግመው አሳይተው ይሄ በቲፒኤልኤፍ የሚባለው ሙሃይድ ብጽግናም የሚባለው ሙሃይድ ለአንድ አመት ለሁለት አመት አይደለም ለ30 አመት ስልጣን ላይ የነበረ በ30 አመቱ ሂደት ሊያጠራጥር ሊያከራክር በማይችል ደረጃ አንድ ዲሞክራቲክ መሆኑ ከስልጣናቸው በላይ የሀገርና የህዝብን ጥቅም የሚያስቀድሙ እንዳልሆኑ በተግባር በተጨባጭ አይተን ከዚህ ኃይል መፍትሄ መጠበቅ ያለብን ይሄ ኃይል ከዚህ በኋላ ብቻውን ተነጣጥሎ አንድም ላይ ሆኖ የትም አይደርስም
ስለዚህ ኢትዮጵያውያን ይወክሏቸዋል በሚባሉ ኃይሎቹ የጋራ የሆነ ስብስብ ተፈጥሮ አዲስ የሽግግር ሂደት ተፈጥሮ በድርድር በውይይት ችግራችን እንዲፈታ እያንዳንዱ ዜጋ ኃላፊነት አለበት። አገር የሚፈርሰው ችግር በሚፈጥሩ ሰዎች ብቻ አይደለም። ችግሩ ሲፈጠር ችግሩን ሀዬ በማይለውም ሰው ዝምታን በሚመርጠውም ሰው ተጠያቂ ነው። ማናችንም የህግ ተጠያቂ ላንሆን እንችላለን፣ የሞራል ተጠያቂ ነን፣ ከዛ ልናመልጥ እንችላለን። ይሄ አገሩን ያፈረሰው ጦርነት ሲካሄድ የት ነበራችሁ፣ ምን አደረጋችሁ የሚለው ጥያቄ እንደ ትውልድ ተከትሎ ነው የሚጠጣው፣ ልናመልጠው አንችልም። ስለዚህ ይሄን ነው ማለት ተማጽኖ ነው። አመሰግናለሁ ደጀኔ፣ ከልብ ነው ማመሰግነው። እንግዲህ አቶ ልደቱ አያሌው ለሰጠህን ሰፊ ማብራሪያ በአድማጮቻችንና ተመልካቾቻችን ስም ከልብ አመሰግናለሁኝ። የተከበራችሁ ውድ አድማጮቻችንና ተመልካቾቻችን ከአቶ ልደቱ አያሌው ጋር ያደረግነውን ቆይታ በዚህ እንቋጫለን። ከአቶ ልደቱ አያሌው ጋር የሰላም አማራጭ ሀሳብ በሚል ርዕስ የኢትዮጵያ ህልውና ተቆርቋሪዎች ስብስብ ስላቀረበው የአማራጭ ሀሳብ ነበር የተወያየ ነው። የዛሬውን ዝግጅታችን በዚህ እንቋጫለን። ደጀኔ ጉተማ ነኝ። ሌሎች ዝግጅቶቻችን ይቀጥላሉ። በሚቀጥለው ጊዜ ደግሞ በሌሎች ርዕሰ ጉዳዮች ተመልሰን እስከምንገናኝ ሰላም።